ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ነጻ ሐሳብ የተሰኘው ፕሮግራማችን ነው። በዛሬው ነጻ ሐሳብ የተሰኘው ፕሮግራማችን ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሜን አሜሪካ ላለፉት ቀናት የጉብኝትና እንደዚሁም ከትውልደ ኢትዮጵያና ኢትዮጵያን ጋር ውይይት ማድረጋቸው ይታወሳል። ይህ በተመለከተ በተለይ ከፖለቲካ ምህዳሩና እንዲሁም ከኢኮኖሚው አንጻር ምን አንድምታ ይኖረዋል ብለን ነው ዛሬ የምንወያየው። በዚህ ዙሪያ ደግሞ እንግዶችን እዚህ ዋልታ ግቢ ድረስ ጋብዘናል። እንግዶቼ እንኳን ደህና መጣችሁ። እስኪ ራሳችሁን አስተዋውቁልኝ። እሺ፣ ቆስጠንጢኖስ እባላለሁ። በፊት በተባበሩት መንግስታት በኒውዮርክ የፖሊሲ አማካሪ ሆኜ ነበር የማገለግለው። ከዛ በኋላ በአፍሪካ ህብረት የጸረ ሙስና ቦርዱ ሊቀመንበር ሆኜ ሁለት ተርም አገልግያለሁ። አሁን በማስተማር በግል ስራና በሰብአዊ ድርጅቶች ኃላፊነት ነው የማገለግለው። ልደቱ አያሌው እባላለሁ፣ ፖለቲከኛ ነኝ። እንግዲህ ቀደም ብለን በእርሳችን እንዳስተዋወቅ ነው የዛሬ የመወያያ አጀንዳችን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሜን አሜሪካ ከኢትዮጵያና ትውልደ ኢትዮጵያውያን ጋር እንደዚሁም ጎን ለጎን ደግሞ ከተለያዩ ተቋማት ኃላፊዎች ጋር ውይይት ሲያደርጉ ሰንብተዋል። ይሄ አጠቃላይ የጠቅላይ ሚኒስትሩ የሰሜን አሜሪካ ጉብኝት እንዴት አያችሁት? እንግዲህ የጠቅላይ ሚኒስትሩ በዩናይትድ ስቴትስ ያደረጉት ጉብኝትና ትውልደ ኢትዮጵያውያንና እዛ ያሉ ኢትዮጵያውያን ማናገራቸው ትልቅ ነገር ነው። በዚህ ለውጥ ዘመን ብዙ ነገር ተመልክተናል። በተለይ ከምርጫ 97 በኋላ ሰፋ ያለ የዲያስፖራ እንቅስቃሴ ስንመለከት ነበረ። በአንድ በኩል ምርጫው ተጭበርብሯል በሚል ዲያስፖራው በሚዲያም ሆነ በዩናይትድ ስቴትስ ኮንግረስ በአውሮፓ ፓርላማ ሰፋ ያለ እንቅስቃሴ ሲያደርግ ነበር። የፖለቲካ ምህዳሩ እንዲሰፋና መንግስት በተለይም ሀገር ውስጥ የፖለቲካ ፓርቲ አባላት፣ ጋዜጠኞች፣ እንደዚሁም እነዚህ ብሎገርስ የሚባሉ ወጣቶች እነሱ ሁሉ መታሰራቸው በሰፊው በሰብአዊ ድርጅቶች አካባቢ ሲያነሱ የነበረበት ጊዜ ነው። ስለዚህ እነዚህ ሁሉ አሁን ተቀይረው ጠቅላይ ሚኒስትሩ አሜሪካ በሚሄዱበት ጊዜ ህዝቡን አናግራለሁ ብለው ሁለተኛ ደግሞ ፓርቲው ለጠፋው ጥፋት ኃላፊነት ወስዶ የኢትዮጵያን ህዝብ ይቅርታ ስለጠየቀ እነሱን ማናገር አለብኝ በሚል ነው ሄዱት እና ያ ነገር ትንሽ ወደ ሰላማዊ መንገድ መቀየሩ ኢትዮጵያ በተለይ በዚህ በኔሽን ብራንዲንግ የምንለው ወይም ደግሞ የኢትዮጵያ ገጽታን በኢንቨስተሮች፣ በቱሪስቶች፣ ሀገር ውስጥ በሚመጡ ሰዎች በራሳቸው በኢትዮጵያ ላይ የነበረ ሁኔታ ለመቀየር ይመስለኛል ሄዱት። ይሄ የተሳካላቸው ነው ብዬ ነው የማስበው። ምክንያቱም በሶስቱም ቦታ ባደረጉት ውይይት ተከታትየዋለሁ። አንደኛ የመጀመሪያ ነው ይሄ። እንግዲህ በንጉሱ ጊዜ እንደዚህ ጠንከር ያለ ፖለቲካ ዲያስፖራ አልነበረም። እንግዲህ በደርግ ጊዜ ጀምሮ ነው ከፍተኛ የሆነ የዲያስፖራ የፖለቲካ እንቅስቃሴ በውጭ ሀገራት የተጀመረው እና በላቀ ሁኔታ ሰፍቶ እና ገዝፎ የታየው ደግሞ በኢህአዴግ ዘመን ነው እና ኦልሞስት በዚህ 40 ዓመት ውስጥ ኢትዮጵያ ውስጥ ያለ መንግስትና ወይም የሀገር መሪና ውጭ ሀገር ያለው የፖለቲካ ኃይል በዚህ ደረጃ ተገናኝተው መደማመጥ የቻሉበት ሁኔታ ያለ አይመስለኝም እና አዲስና የመጀመሪያ ነው። አንዱ ይሄ ነው። ሁለተኛ በኢትዮጵያ ፖለቲካ ያለውን እንደምታ ቀላል አይደለም። እርግጥ ነው ብዙ ጊዜ የአንድ ሀገር የውጭ ግንኙነት የሚወሰነው በውስጣዊ ሁኔታው ነው። ግን የእኛን ሀገር ፖለቲካ ካየን ብዙ ጊዜ አገር ውስጥ ያለው የፖለቲካ ሁኔታ ውጭ ባለው የፖለቲካ ሁኔታ የሚወሰንበትም ሁኔታ እያየን ነው። በተለይ ከዚህ ከሶሻል ሚዲያ መስፋፋት ጋር ተያይዞ ውጭ ያሉ የፖለቲካ ኃይሎች አገር ውስጥ ያለውን የፖለቲካ ሁኔታ አቅጣጫ የሚያስዙበት ሁኔታም እያየን ነበር እና ውጭ ሀገር የተፈጠሩ የፖለቲካ ክፍፍሎች፣ አለመግባባቶች በቀጥታ ወደ ሀገር ውስጥ ገብተው ችግር የሚሆኑበት ሁኔታ እንግዲህ ውጭ ሀገር ያሉ ዜጎቻችን በፖለቲካ ብቻ አይደለም በሃይማኖት ጭምር ተከፋፍለው እርስ በርስ ሲናቆሩ የነበረበት ሁኔታ ነው ያለው። የኢትዮጵያ ኤምባሲዎች፣ ቆንስላ ጽህፈት ቤቶች ሁሉ የአንድ ድርጅት ንብረትና ቤት ተደርገው የሚታዩበት ሁኔታ ነው የነበረው። ስለዚህ አሁን ሪሊ ይሄን መጥፎ ሁኔታ ይሄን በማፍረስ ረገድ የእሳቸው ጉብኝት ጥሩ የሆነ አስተዋጽኦ አለው ብዬ አምናለሁ። በአንድ መድረክ እናያቸዋለን ብለን ገምተናቸው የማናቅ ሰዎች
በአንድ መድረክ ጠቅላይ ሚኒስትሩን ሲቀበሉ አይተናል። ስለዚህ አንድ ትልቅ ጅምር ነው። ይሄ ጅምር በአግባቡና በጥንቃቄ ተይዞ ከቀጠለ ኢትዮጵያ ውስጥ ያለውን የፖለቲካ ሁኔታ ወደ ጥሩ አቅጣጫ በመግፋት ረገድ የራሱ አስተዋጽኦ አለው ብዬ አስባለሁ። እንግዲህ ከኢኮኖሚ ማንጻር ቀላል የማይባል ህዝብ ነው ውጭ ሀገር ያለው። በርካታ የተማረ ህዝብ አለ፣ የፋይናንስ አቅም ያለው ህዝብ አለ። የዚህን ህዝብ እውቀትና ገንዘብ ወደዚህ ሀገር አምጥቶ ለልማት ለመጠቀም ትልቅ እድል የሚፈጥር ይመስለኛል። በተጨማሪም ውጭ ያለውም ገጽታችን በጣም የተበላሸ ነው የነበረው። በሰብአዊ መብት ጥሰት፣ በዲሞክራሲ ጦት፣ በግጭት ነው የምንታወቀው። ዓለም የሚያቅን በዛ ነው። ስለዚህ አሁን የእርቅ መንፈስ፣ የፍቅር መንፈስ በውጭ ሀገር የዜና ማሰራጫዎች ሳይቀር በዛ ሂደት ውስጥ ያለን መሆኑን ዓለም ሲያቅ ኢኮኖሚ ጠቀሜታውም ቀላል አይደለም። ቱሪዝም በከፍተኛ ደረጃ ሊያድግ ይችላል። ከውጭ ወደ አገር ውስጥ የሚመጣ FDI ወይም ፎሬን ዳይሬክት ኢንቨስትመንት ሊጠናከር ይችላል። ከሰብአዊ መብት ከዲሞክራሲ ጋር ተያይዞ ያጣነው ብድር እርዳታ ሁሉ የመምጣት እድል ይኖረዋል እና ትውልደ ኢትዮጵያውያኑም ደግሞ ሰርተው ያገኙትን ገንዘብ ወደ ሀገር ውስጥ ለልማት የመላክ እድላቸውም የሰፋ ይሆናል እና በኢኮኖሚም ረገድ ያለው ተጽዕኖ ቀላል አይደለም። ስለዚህ በጥንቃቄ ከያዝ ነው ይሄ እድል በጣም ትልቅ ተስፋ የሚሰጥ ነው። ጉድለቶቹ ተሟልተው በጥንቃቄ ተይዞ ተጠናክሮ መቀጠል ያለበት ይመስለኛል እና ውጤታማ ነው ማለት ይቻላል። በጥቅሉ ስናየው ምናልባት ወደ ዶክተር መለስ እና ኢኮኖሚውን በቅድሚያ ማየት ስላለብን ከኢኮኖሚ አንጻር በተለይ የትውልደ ኢትዮጵያና ኢትዮጵያን በሀገራቸው ልማት እንዲሳተፉ ጥሪም ተደርጓል፣ ውይይት ተደርጓል። እንደዚሁም በትረስት ፈንድ መልክም እንዲሳተፉ ለሀገሪቱ ልማት ላይ የራሳቸውን አሻራ እንዲያኖሩ ጥሪ ቀርቧል። መጀመሪያ ከትረስት ፈንድ ምንድን ነው ከሚለው ምን ጀምርና አያይዘው ግን አጠቃላይ የጠቅላይ ሚኒስትሩ ጥሪ ወይም በሀገር ውስጥ ልማት እንዲሳተፉ ዲያስፖራዎች እየተደረገ መሆኑ ለኢኮኖሚ ምን አንድምታ ይኖረዋል የሚለውን ማብራሪያ ይስጡበት። እንግዲህ በኢኮኖሚው አካባቢ ሊኖረው የሚችለው አስተዋጽኦ በርከት ያለ ነው። በመጀመሪያ ደረጃ ወደ 2 ሚሊዮን የሚሆን የኢትዮጵያ ዲያስፖራ ከኢትዮጵያ ውጭ አለ። እነዚህ የራሳቸውን ሙያ ለሰሜን አሜሪካ፣ ለአውሮፓ፣ ለእስያ ግልጋሎት ሸጠው የሚኖሩ ናቸው። እንደዚህ አይነት ከፍተኛ ችሎታ ያላቸው ሰዎች ሀገራቸው የሚመለሱ ጊዜ ሀገራቸውን ሊቀይሩ ይችላሉ። ምክንያቱም ሀገርን የሚቀይረው ሰው ነው። በሁለተኛ ደረጃ እነሱ የኖሩበት የገበያ ኢኮኖሚ ልምድ ይዘውን መምጣት ይችላሉ። ሀገራችን ቅድም እንደተባለው ላለፉት 40 ዓመታት አንዴ ሶሻሊዝም፣ አንዴ ኮሙኒዝም፣ አንዴ አብዮታዊ ዲሞክራሲ፣ ሌላ ደግሞ ልማታዊ መንግስት እየተባለ ነው ሲነገር የነበረው። እነዚህ ሁሉ ግን ከገበያ ኢኮኖሚ ጋር ምን አይነት ግንኙነት አላቸው የሚለው ነገር ሰፋ ባለ መንገድ ተገልጾ አያውቅም። በሰፊው የሚነገረው አሁን ለምሳሌ ኪራይ ሰብሳቢ የተባለ ሰው የሚነገርለት የእንግሊዝኛውን ሬንት ሲኪንግ የሚተረጉመውም አይደለም። ስለዚህ በኢኮኖሚው አካባቢ አንደኛ የሰው ኃይል አስተዋጽኦ ሊያደርጉ ይችላሉ። እነዚህን ስንመለከት አሁን በተባበሩት መንግስታት 5 ምክትል ዋና ጸሐፊዎች ኢትዮጵያውያን ናቸው። ይሄ ተደርጎ የሚታወቅ ነገር አለ። እንደዚህ አይነት ዓለም አቀፍ ድርጅቶችን ማስተዳደር የሚችሉ ኢትዮጵያውያን እያሉ ሀገራችን ውስጥ ሰው እንዴት አድርጎ በየቦታው እንደሚመደብ እናውቃለን። እና ከፍተኛ ችግር ያለው ሀገራችን ለኢኮኖሚ ልማት በፓብሊክ አድሚኒስትሬሽን በአስተዳደሩ ላይ ነው። መንግስት ሙስናን እዋጋለሁ፣ መልካም አስተዳደር መጥፋትን እዋጋለሁ በሚልበት ጊዜ ሰዎች ከሌሉት መዋጋት አይችልም እና ትልቅ አስተዋጽኦ ይኖራቸዋል ብዬ ገምታለሁ። በሁለተኛ ደረጃ ትረስት ፈንዱ ለተባለው ነገር ይህ ትረስት ፈንድ አሜሪካን ሀገር ይቋቋምና ጠቅላይ ሚኒስትሩ ያሉት ለሶሻል አገልግሎቶች የሚውሉ ነገሮች እናደርጋለን ነው። በተለይ ንጹህ ውሃ በማቅረብ አካለ ጉዳት የደረሰባቸውን ትምህርት ቤት ለመውሰድ የሚያስችል ነገር እንኳን የለንም ነው ሲሉ የነበሩት እና እነዚህን ነገሮች በምናይበት ጊዜ ትረስት ፈንዱ ከምንም በላይ ጥቅም ያለው ቅድም ልደቱ እንዳለው የኢሜጅ ጉዳይ ነው፣ የገጽታ ጉዳይ ነው። ሌሎችም ቢሆኑ አሁን በግሎባሊዜሽን ዘመን ዓለም አንድ ገበያ በሆነበት ጊዜ እንደዚህ አይነት ገጽታ መፈጠሩ የዲያስፖራው ወደ ኢትዮጵያ መጥቶ መርዳት መቻሉና ትረስት ፈንድ ማቋቋሙ እነዚሁን ሁሉ ሌሎችም ኢትዮጵያ ውስጥ መጥቶ ኢንቨስት እንዲያደርጉ
የሚደረገው ችሎታ ነውና እንግዲህ ኦልሞስት ወደ 40 አመታት ሙሉ በርዳታ የኖር ሀገር ነው ያገር በብድር የኖር ሀገር ነውና ራሱን የሚችልበት አንድ ወቅት ይኖራል የሚል ግምት አለኝ። በሌላው በኩል በኢኮኖሚው ስንመለከተው የኢትዮጵያ ኢኮኖሚክ ማኔጅመንት የገበያ ኢኮኖሚ እንከተልን በል እንጂ የገበያ ስርዓቶች የሉንም። ክሬዲትና ካፒታል ማርኬትስ የሉንም። አሁን ጅቡቲ፣ ኬንያ፣ ዩጋንዳ እነዚህ ጎረቤቶቻችን እንኳን ጅቡቲ ውስጥ አንድ ግድብ አንድ ወደብ ለማስተዳደር 8 የውጭ ባንክ ነው ያለው። ሀገራችን ውስጥ የውጭ ባንኮች ቢገቡ ምንድነው ችግሩ የሚለው ነገር ለውይይት እንኳን የሚቀርብ ነገር አይደለም። ስለዚህ እንደዚህ አይነቱ ነገር ሊረዱ ነው የሚችሉ ለምሳሌ ሚሊኒየም ቻሌንጅ ኮርፖሬሽን የሚባል በፕሬዝዳንት ኦባማ ዘመን የተቋቋመ ከፍተኛ ወደ $1 trillion የሚጠጋ ካፒታል ያለው ድርጅት ነጋናን እስከ $500 million ድረስ ያበደረ ቢሊየን ያበደረ ድርጅት ኢትዮጵያ ነበር የሚመራው። በአፍሪካ ልማት ባንክ የአሜሪካ ተወካይ የነበሩ ኢትዮጵያ ሴት ናቸው። እነዚህን ሁሉ ስንመለከት እነዚህ ሰዎች ያላቸው ችሎታ፣ ትምህርት፣ ልምድ ከምዕራቡ ዓለም የኢኮኖሚ ሁኔታ ጋር አብሮ ያደጉ ከዚህ ላይ ደግሞ እንደ ቻይና አገሮች እንኳን በኮሙኒስት መንግስት የሚተዳደሩ የገበያ ኢኮኖሚ እየመሩ አሁን ያለም ሁለተኛ ኢኮኖሚ ለመሆን የበቁት እነዚህን ኢኮኖሚዎች ሲያስተዳድሩና ሲከተሉ የነበሩ ናቸው። ስለዚህ ዲያስፖራ በዚህ በኩል ትልቅ ጥቅም ይኖራል የሚል ግምት አለኝ። ትረስት ፈንዱ አሁን እንደተባለው አንድ ዲያስፖራ በአመት $365 ከፍሎ ኢትዮጵያ አሁን ለጀመረችው የመሰረተ ልማት ስራ ከዚህ በላይ ከፍተኛ መዋለ ንዋይ ያስፈልገናል። ይሄ እንግዲህ የጂቲፒ መጀመሪያ የእድገትና ትራንስፎርሜሽን ፕላኑ ሲቀረጽ በዩኒቨርሲቲም በኩል የተናገርነው ነገር የነበረው ይሄ በጣም ከፍተኛ ራዕይ ነው፣ ግን ሊደረግ የማይችል ነገር ነው ያሰብነው። እንግዲህ ከ10 በላይ ግድቦች በአንድ ጊዜ መስራት ማለት አገሪቱ አቅም አላት ወይ፣ የውጭ ምንዛሬውስ አላት ወይ፣ ባቡር ሀዲዶች፣ መንገዶች፣ ትምህርት ቤቶች፣ የአመቱን ግቦች ሁሉ ለማሟላት የሚያስፈልግ መዋለ ንዋይ አላት ወይ የሚል ነገር አንድ እቅድ ተብሎ ሲወጣ እቅዱ ሊሰራ የሚችል እቅድ መሆን አለበት እና ከእቅዱ ጋር የተያያዘ ነገር ነው መሆን ያለበት እና ከአሁን በኋላ ሊሰሩ የሚገባቸው ነገሮች አገሪቷ ባላት አቅም ነው። ምክንያቱም ከአሁን ከዚህ አመት ጀምሮ ብድሮቻችን መክፈል ስለምንጀምር ከዚህ በላይ ተጨማሪ ብድር ማንወስድም ብሏል መንግስት። ይሄ እንግዲህ ከሆነ ትልቅ የኢኮኖሚ ፖሊሲ ለውጥ ያስፈልጋል ማለት ነው። ፖሊሲው እንዳለ ነው እርግጥም፣ ግን ይሄ በተግባር የሚታየው ነገር ግን የተወሰኑ ነገሮች አሁን ጠቅላይ ሚኒስትሩ እንዳሉት ትልልቅ የመንግስት ድርጅቶች የውጭ ተሳትፎ እንዲኖራቸው፣ የህዝብ ተሳትፎ እንዲኖራቸው ያሉት ነገር መልካም ነው። ግን ከሱ በላይ ደግሞ የፋይናንስ ስርዓቱ እንደገና መስተካከል ይኖርበታል እና ዳያስፖራው በዚህ ከፍተኛ ጥቅም ይኖረዋል ብዬ ገምታለሁ። የፖለቲካ ምህዳሩ ማስፋት ዙሪያ እንመለስና በተለይ አሁን ጠቅላይ ሚኒስትሩ ከሰሜን አሜሪካ ውስጥ ከሚኖሩ የፖለቲካ ፓርቲ ተወካዮች ጋር ውይይት አድርገው ነበረና እዛ ላይ የተነሱ ዋና ዋና ጥያቄዎችም አሉ። በአጠቃላይ ግን የፖለቲካ ፓርቲዎችን ያወያዩበት የተነሱ ጥያቄዎችን እንዴት አዩቸው ከሱ መነሳት እንችላለን። በዋናነት ከተነሱት ውስጥ አንዱ ሁሉን አቀፍ ህዝባዊ የምክክር ሀገራዊ ጉባኤ ያስፈልጋል የሚል ጠንካራ ሀሳብ ተነስቷል። እንዴት አዩት? እሱ ነው መጀመሪያው ላይ ትንሽ ተጨማሪ ለማድረግ አሁን የዚህ ያነሳው የትረስት ፈንድ ጉዳይ የኢኮኖሚው ጉዳይ ሁልጊዜ የሚዘነጋ ይመስለኛል። ኢትዮጵያ ውስጥ አሁን ዋናውና ቁልፉ ጥያቄ ፖለቲካ ቢሆንም ኢኮኖሚው ዙሪያ ያለብን ችግር ቀላል አይደለም። እርግጥ ነው በሚኖርን ሰላምና መረጋጋት የሚወሰን ነው እሱ። ስለዚህ ቅድሚያ ለፖለቲካ መሰጠት አለበት ብዬ አምናለሁ። ግን የኢኮኖሚውን ፋታ የሚሰጥ አይደለም። ስለዚህ በፖለቲካ ጉዳይ መወያየት፣ መመካከር፣ መድረኮች መፍጠር እጅግ አስፈላጊ መሆኑ እንደተጠበቀ ሆኖ በተመሳሳይ ሁኔታ ጎን በጎን ኢኮኖሚው ጉዳይ ላይ መድረኮች መፈጠር አለባቸው፣ መወያየት አለብን። እስካሁን ድረስ የነበረው የኢኮኖሚ ፖሊሲ ስትራቴጂ ጥንካሬው ምን ነበር? ድክመቶቹ፣ ጉድለቶቹ ምን ነበር? ካሁን በኋላ የተሻለ ደረጃ ለመድረስ ምን ማድረግ አለብን? ምን ማሻሻል አለብን? ምን አዲስ ነገር ማምጣት አለብን? ምን መተው አለብን? በዚህ ደረጃ ውይይት እየተካሄደ አይደለም። ስለዚህ በሳል የሆኑ ባለሙያዎች የሚሳተፉበት የህብረተሰብ ተሳትፎ ያለበት ሰፊ የሆነ የውይይት መድረክ በፖለቲካውም በኢኮኖሚውም ያስፈልገናል። ይሄን ታሳቢ ማድረግ ያስፈልጋል። አሁን በፊት እንደነበረው አንድ ገዢ ፓርቲ ሁሉንም ነገር
እየወሰነ የሚሄድበት ሁኔታ አስፈላጊም ጠቃሚም አይመስለኝም። ስርዓቱም ችግር ውስጥ የገባው አገሪቱንም ችግር ውስጥ የከተተው በዛ አይነት አስተሳሰብ ነው። እኔ ብቻ ማቀው ነገር አገር ያሳድጋል፣ የሌሎች አስተሳሰብ አይጠቅምም የሚለው አስተሳሰብ ነው ይጎዳል። አሁንም ይህን ጉዳይ በአግባቡ ማየት አለብን። አሳታፊ የሆነ ሁሉን አቀፍ የሆነ የውይይት መድረክ ያስፈልገናል። ቀን ከሌት መወያየት መቻል አለብን። ምክንያቱም ችግራችን የሚፈታው በዘመቻ አይደለም፣ በአብዮታዊ እንቅስቃሴ አይደለም፣ በሰከነ ውይይት ነው፣ ክርክር ነው፣ ድርድር ነው ሊፈታ የሚችለው። እና ይሄን ጉዳይ በዚህ ደረጃ የመፍታት አቅጣጫ ውስጥ በአስቸኳይ መገባት አለበት ብዬ አምናለሁ። የትረስት ፈንድ ጉዳይ ጥሩ ነው። ኢትዮጵያን ወገኖቻችን ስሜታቸው ተነቃቅቶ ማድረግ የሚችሉትን ነገር እንዲያደርጉ ማድረግ ተገቢ ነው ብዬ አስባለሁ። እርግጥ ነው እንዲህ አይነት ነገር ምናልባት አንድ ታርጌትድ የሆነ ፕሮጀክት አስቀምጠን እሱን ለማሳካት ሊረዳን ይችላል። ግን ዘላቂ የሆነ ኢኮኖሚ እድገት ለማምጣት ብዙ ፋይዳ ያለው አይመስለኝ። ሀገር ቤቱ ልማት ላይ አሻራውን ለማሳረፍ የኔነት እንዲሰማው ከማድረግ አንጻር ሚና ይኖረዋል። ይሄ አያስፈልግም እያልኩ አይደለም፣ ግን መሰረታዊ የሆነውን ችግራችንን ይፈተዋል ብዬ አላምንም። አንድ ታርጌት አስቀምጠህ አንድ ፕሮጀክት አስቀምጠህ ለዛ ነገር ልታውለው ትችላለህ፣ ሊሳካም ይችላል። ግን ዋናው ነገር እኔ ዜጎች በመዋጮ የሚልኩት ገንዘብ ሳይሆን አገር ውስጥ ሰላማዊ የሆነ መረጋጋት ተፈጥሮ ለማልማት አመቺ ሁኔታ ተፈጥሮ ህጎቻችን፣ መዋቅሮቻችን በዛ ደረጃ ምቹ እንዲሆኑ ተደርገው ውጭ ያለው ህብረተሰብ እውቀቱን ገንዘቡን እዚህ መጥቶ የሚያፈስበትን ምቹ ሁኔታ መፍጠር ነው ዘላቂ የሆነ ነገር ሊያመጣ የሚችለው። ስለዚህ ይሄኛውን አንድ ስፔሲፊክ የሆነ ታርጌት ለማሳካት ልንጠቀምበት እንችላለን። ግን አጠቃላይ ውጭ ያለውን ኃይል የምንጠቀምበት መንገድ አድርገን ካየነው ስህተት ነው የሚሆነው ለማለት ነው። በዛ አንጻር ቢታይ ጥሩ ነው። ወደ ፖለቲካ ምህዳሩ ስንመጣ አሁንም ማለት የምፈልገው ወሳኙ ጉዳይ ኢትዮጵያ ውስጥ ያለው ሁኔታ ነው። ፖለቲካ መካሄድ ያለበት ኢትዮጵያ ውስጥ ነው። የፖለቲካ አመራር መሰጠት ያለበት ኢትዮጵያ ውስጥ ነው። ይሄ መሰረታዊ መርህ የሚቀየር አይመስለኝም። ውጭ ያለው የፖለቲካ ኃይሎች አገር ቤት ገብተው በሰላማዊ መንገድ ትግላቸውን እንዲያካሂዱ ጥሪ መቅረቡ፣ ምቹ ሁኔታ መፈጠሩ እጅግ በጣም አስፈላጊና ጠቃሚ ነው፣ ትክክለኛ ነገር ነው። ይሄ እድል ሊያመልጥ የሚገባ እድል አይደለም። ሁላችንም በአግባቡ ልንጠቀምበት ይገባል። ይሄ የጽንፈኝነት ፖለቲካ እዛና እዚህ ተራርቆ የሚደረግ ፖለቲካ፣ የኃይል ፖለቲካ እዚህ ላይ እንዲያከትም ይህን እድል በአግባቡ መጠቀም ያለብን ይመስለኛል። ስለዚህ የተቃዋሚ ፓርቲዎች ጥሪ ቀርቦላቸዋል፣ መድረክ አግኝተዋል። ምናልባትም እዚህ ሀገር ያለነው ተቃዋሚ ፓርቲዎች ያላገኘነውን እድል ነው ያገኙት፣ ጋዜጠኞች ጭምር። እዚህ ሀገር ያላችሁት ጋዜጠኞች ያላገኛችሁትን እድል ውጭ ያሉት ያገኙ ይመስለኛል። ምክንያቱም እዚህ ያላችሁ ጋዜጠኞች እስካሁን ጠቅላይ ሚኒስትሩን ለመጠየቅ እድል አላገኛችሁም። ይህን ማግኘታቸው ችግር የለውም። ግን ዋናው ሊሰመርበት የሚገባው ነገር ምንድን ነው? ዋናው የፖለቲካ አውድማ ኢትዮጵያ ውስጥ ነው መሆን ያለበት። የስደት ፖለቲካ ካሁን በኋላ ሊያከትም ይገባል። ለዚህ መንግስት ይሄን ተቀብሎ ይሄን አምኖ ጥሪ ማድረጉ፣ ከነዚህ የፖለቲካ ኃይሎች ጋር መወያየቱ ተገቢ ነገር ነው የሚመስለኝ። ስለዚህ ሁላችንም መለወጥ አለብን በዛ ሂደት። መንግስት ተለውጫለሁ ብሎ የአይነት ጥሪ ሲያቀርብ ይሄ የጽንፍ ፖለቲካ የምናራምድ በጠመንጃ የፖለቲካ አቅጣጫ የምናምን ኃይሎችም ያን አስተሳሰብ ለአንዴና ለመጨረሻ ጊዜ እርግፍ አድርገን ጥለን መምጣት አለብን። ያን ጥለን ካልመጣን ነገ የሚኖረው የኢትዮጵያ የፖለቲካ ሁኔታም አስቸጋሪ ሊሆን ይችላል። ስለዚህ ጥሪው ዝም ብሎ ጥሪ ተደርጎ መወሰድ ያለበት አይመስለኝም። የአስተሳሰብ የትግል ስልት ለውጥ ጅማሮ ማሳያ መሆን አለበት። ከዚህ በኋላ ኢትዮጵያ ውስጥ የሚደረግ የፖለቲካ ትግል በሀሳብ ብቻ መሆን እንዳለበት፣ በምርጫ ብቻ መሆን እንዳለበት፣ የጠበንጃና የጽንፍ አማራጭ ከዚህ በኋላ የተዘጋ መሆኑን ሁሉም ወገን በሀቅ መቀበልና ያን በተግባር ማሳየት ያለበት ይመስለኛል። እና ኢትዮጵያ ውስጥ ያለው ፖለቲካ የተረጋጋ እንዲሆን፣ ጤናማ እንዲሆን፣ በምክንያታዊ አስተሳሰብ የተደገፈ እንዲሆን፣ ከጽንፍ የራቀ ከጥላቻ የራቀ እንዲሆን አሁን የተፈጠረው ሁኔታ በአግባቡ ይዘ ነው ከቀጠል ትልቅ መሳሪያ ሆኖ የሚጠቅመን ይመስለኛል። ስለዚህ ከዚህ አንጻር በጣም የሚደገፍ ነው። ተቃዋሚዎችን በዛ ደረጃ ማነጋገራቸው በጣም ጥሩ ነው። ግን ደግሞ መንግስት ወደዚህ አቅጣጫ ሲሄድ ተቃዋሚዎችም ደግሞ የራሳቸውን የቤት ስራ ሰርተው መገኘት ያለባቸው ይመስለኛል። እንግዲህ እዚህ ሀገር ወደ 70 የሚጠጋ የፖለቲካ ኃይል አለ። አሁን ወደ 26 ውጭ ሀገር እንዳሉ እየሰማን ነው። እነዚህ ሁሉ የሚገቡ ከሆነ ከመቶ ያላነሰ የፖለቲካ ፓርቲ ሊኖረን ነው ማለት ነው። ግን ኢትዮጵያ ውስጥ ያለውን መሰረታዊ የፖለቲካ የኢኮኖሚ አስተሳሰብ ካየ ነው ቢበዛ በአራትና በአምስት ፓርቲ ሊወከል የሚችል ነው። ስለዚህ ወደዛ አቅጣጫ መምጣት የግድ ይላል ማለት ነው። ስለዚህ ጥሩ ጅምር ነው።
ግን ይሄ ጥሩ ጅምር በሰከነ ሁኔታ ሁሉን አቀፍ ሆነ ሁኔታ ካልተመረ በርግጠኝነት ዘላቂ እንደሚሆን ዋስትና ያለ አይመስለኝ። ሁሉ ጊዜ ጥንቃቄ የሚያስፈልገው ነው። በየቀኑ ልንሰራው የሚገባ ነው። አንድ ጊዜ ተሰርቶ የሚያልቅ ነገር አይደለም። እዚህ የብሔራዊ ጉባኤ ይፈጠር የሚለው ጥያቄ እንግዲህ ሁኛ ሁሉ ጊዜ ስናነሳው የነበረ ጥያቄ ነው። ላለፉት 27 ዓመታት ተቀባይነት አጥቶ ነው የኖረው። ይኸው ብሔራዊ መግባባት መፈጠር አለበት፣ ብሔራዊ እርቅ መፈጠር አለበት፣ ለዛ መነሻ የሚሆን ብሔራዊ ጉባኤ መካሄድ አለበት ኢትዮጵያ ውስጥ። አሁን ቅድም ያነሳናቸው የፖለቲካ ኢኮኖሚ ጥያቄዎች በጥልቀት ሊገመግም የሚችል እንደዛ አይነት ጉባኤ ያስፈልገናል። ከዛ ጉባኤ ተነስተን ለመጪው 2 ዓመታት እስከ ምርጫው ድረስ የምናከናውናቸውን ስራዎች ሊያካትት የሚችል ሮድ ማፕ ኖሮን የህግ ማዕቀፍና ተቋማዊ ማዕቀፍ ባለው መልኩ ይሄ ሪፎርም መካሄድ አለበት። ይሄ ሪፎርም በምንም መልኩ አሁንም አግላይ መሆን የለበት። በዚህ ሪፎርም አልጠቀምም እጎዳለሁ የሚል የህብረተሰብ ክፍል ኢትዮጵያ ውስጥ በፍጹም መኖር የለበት። ሁላችንም በዚህ ሂደት ተጠቃሚ ነን ብለን ማመን አለበት። እርግጥ ነው ልዩነት አለ። ልዩነታችንን የምርጫው ዘመቻ ሲመጣ ለህዝብ ምርጫ እናቀርበዋለን። የፖለቲካ ምህዳሩን በማስተካከል ረገድ ግን ልዩነት ሊኖር የሚገባ አይመስለኝም። የሁላችንም አጀንዳ ነው። በዚህ ላይ ተረባርበን መስራት አለብን። ስለዚህ አንዱ ሰሪ አንዱ ተመልካች መሆን የለበትም። ስለዚህ ትንሽ አሁንም በመንግስት በኩል እኔው ብቻዬን ሪፎርሙን ወይም ደግሞ የለውጥ ሂደቱን አካሄደዋለሁ የሚል አካሄድ እያየን ነው። ይሄ ትክክል አይደለም። የሚቋቋሙ ኮሚቴዎች፣ የሚሰሩ ስራዎች ሁሉ አሁን በጋራ ነው መሰራት ያለባቸው። ስለዚህ ከዚህ አንጻር እኔ አንድ ብሔራዊ ጉባኤ ቢዘጋጅና በዛ ጉባኤ በሚመጡት 2 ዓመታት ምንድን ነው ልናከናውን የሚገባን፣ ያን የምናከናውነውን ነገር በምን የህግ ማዕቀፍ እናካሄደው፣ በምን የተቋማዊ ማዕቀፍ እናካሄደው የሚለው ነገር የጋራ ተቀባይነት አግኝቶ የተሐድሶው ሂደት መጀመሪያ ሆኖ ልንጠቀምበት ይገባል ብዬ አስባለሁ። እና አሁን ውጭ ሀገር ያየናቸው ነው ሰሞኑን አሁን በሶስት ከተማዎች ያየናቸው የእርቅ መንፈሶች እዚህ የበለጠ መፈጠር አለባቸው። እንዲያውም ቀድሞውም መፈጠር ነበረባቸው። ስለዚህ ሪሊ ይሄ ጉዳይ እጅግ አሳሳቢ ጉዳይ ነው። በዚህ ደረጃ የፖለቲካ ኃይሎቹ ያነሱት ጥያቄ ቀድሞ ሲነሳ የነበረ የሁላችንም የጋራ ጥያቄ ነው። መንግስት አየዋለሁ ብሏል። ለእኛ ብዙም ቃል አልገባልንም ነበር። አሁን ውጭ ሄዶ ቃል እንደገባ አይተናል። መንግስት ሰየው ነው። ስለዚህ ይሄ ወደ ተግባር የሚለወጥበትን ሁኔታ በአስቸኳይ ማመቻቸት ጠቃሚ ነው ብዬ አምናለሁ። በተለይ ከተነሱ ዋና ዋና ጉዳዮች አንዱ የህግ ማሻሻያዎች፣ የምርጫ ቦርድ፣ የፍትህ ፍርድ ቤቶች አካባቢ ያለውን የተመለከቱ ማሻሻል እንደሚያስፈልግ ተነስተዋል። ጠቅላይ ሚኒስትሩ በዚህ ደረጃ እየተሰራ መሆኑንም አመልክተዋል። ምናልባት ይሄ የፖለቲካ ምህዳሩን ወይ አሁን የተጀመረው የዲሞክራሲያዊ ስርዓት በተለይ የበለጠ እንዲጎለብት ምን አንድምታ ይኖረዋል? እነዚህ የተነሱ ጥያቄዎች ተግባራዊ ከሆኑ እዚህ ላይ ጥንቃቄ ያስፈልጋል። ተጀምሯል ተብሏል። ማን ነው የጀመረው? እንዴት ነው የተጀመረው? ማን ነው ይዞት የሚቀጥለው የሚለው ጥያቄ ወሳኝ ነው። መለወጡ ብቻ አይደለም ውጤት፣ እንዴት ነው የሚለወጠው፣ በማን ነው የሚለወጠው የሚለውም እጅግ ወሳኝ ነው። መንግስት ብቻውን ከአሁን ቀደም ሲያደርግ እንደነበረው የህግ ማሻሻያ ቢያደርግ ጥቅም የለውም። አሳታፊ መሆን አለበት። ሁላችንም የሂደቱ ባለቤት መሆን አለብን። ስለዚህ አንድ ነገር ለማሻሻል ሲፈለግ አሁን መመካከር ያስፈልጋል፣ መወያየት ያስፈልጋል፣ መደራደር ያስፈልጋል። የዛ ውጤት ነው መሆን ያለበት። ሳንወያይበት ሳንማከርበት ከሚወጣ ጥሩ ህግ ተወያይተንበት ተሳትፈንበት የማናምንበት ህግ ቢወጣ ይሻለናል። ይሄ የዲሞክራሲ ሀሁ ነው፣ የመልቲ ፓርቲ ሲስተም ሀሁ ነው። ስለዚህ የሚለወጠው ነገር ብቻውን ቁም ነገር የለውም። እንዴት ነው የሚለወጠው፣ በማን ነው የሚለወጠው የሚለው ትልቅ ቁም ነገር ነው። በፖለቲካ ይሄ ስርዓት ያልነበረው ይሄ ነው። አሁን እኮ ያሉ ህጎች እኮ 2-3 ጊዜ ተሻሽለው የመጡ ህጎች እኮ ናቸው፣ ግን ለሁላችንም አልበጁ። የት ላይ እንዳደረሱን አይተናል። ተመሳሳይ ስህተት መድገም የለብንም። አሳታፊ ከሆነ ሁላችንም ከተሳተፍንበት ነገ ችግር ሲፈጠርና ጉድለት ሲኖረው ተጠያቂዎቹ ሁላችንም ነን የምንሆነው። አንዳችን ሌላችንን ብሌም አናደርግም። ያ አይነት የፖለቲካ ሁኔታ ነው ኢትዮጵያ ውስጥ መፈጠር ያለበት። እርግጥ ነው አንድ ስለ ፖለቲካና ዲሞክራሲ በምናወራበት ጊዜ ሁሉ የምናወራው ስለ ዲሞክራሲ ተቋማትና ዲሞክራሲ ህጎች ነው። ህጎች የምንላቸው እንግዲህ ህገ መንግስቱ፣ ተወካዮች ምክር ቤት የሚያወጣቸው ህጎች እና ሚኒስትሮች ምክር ቤት የሚያወጣቸው ደንቦች ናቸው። ተቋማት ስንል ደግሞ ሶስቱ የመንግስት ቅርንጫፎች
ህግ አውጪው ህግ ተርጓሚው እና ህግ አስፈጻሚው ነው። እነዚህ ተቋማት በትክክል ካልተደራጁ በስተቀር ዲሞክራሲ ሊመጣበት የሚችል መንገድ የለም። አሁን ለምሳሌ የህግ ተቋማት ምንላቸው የፍርድ ቤቶቹ በጣም ነፃ ሆኖ ካልተሰሩ በስተቀር የአስፈጻሚው አካል ከሆኑ የህግ የበላይነት የሚጠፋበት ሁኔታ እሱ ነው። እኔ ምለው እኮ በ97 ምርጫ እኮ ለ8 ወራት መሰለኝ ብዙዎቹን ውይይቶችን ስመራ ነበር፣ ሳወያይ ነበረ። በጣም የፖለቲካ ምህዳሩ ተከፍቶ ሰዎች እንደፈለጉ ተናግረው የፖለቲካ ተፎካካሪዎች የምንላቸው ከ200 በላይ ወንበር አግኝተው ነበር እኮ የገቡት። እና ልምዱ አለ ሀገራችን ውስጥ። ከዛ በኋላ ነው እንግዲህ 98% ብሎ አንዱ ፓርቲ ሀገሩን መያዝ የቻለው። ስለዚህ ቅድም ልደቱ ያለው አንደኛ እነዚህ ሀገራዊ ውይይት የምንላቸው ነገሮች አሳታፊ መሆን አለባቸው። መንግስት እንኳን በሚለው ልማታዊ መንግስት ፖሊሲ ብዙ ልማታዊ መንግስቶች በታሪክ የምንመለከታቸው አሁንም ያሉ 3 ምሰሶዎች ናቸው ያሏቸው። ያው መንግስት ፖሊሲ፣ ስትራቴጂ፣ መዋለ ንዋይ ያቀርባል፣ መሰረተ ልማት ይሰራል፣ የሰውን ደህንነት ይጠብቃል፣ አገር ይከላከላል። የግል ሴክተሩ በከፍተኛ አስተዋጽኦ የሚኖረው በእርሻና ኢንዱስትሪ ኢንቨስትመንት ሰዎች በመቅጠር እና ገበያውን በማስኬድ ነው። አሁን ትልቁ ችግር ያለብን በመቶ ሺህ የሚቆጠሩ ተማሪዎች ከዩኒቨርሲቲና ከሙያ ትምህርት ቤት ይወጣሉ፣ ስራ ያላቸው። እነዚህን በምንም መንገድ ለጽንፈኝነት ማዘጋጀት ይቻላል፣ በብሔር ብሔረሰብ፣ በሃይማኖት፣ በምንም ነገር። እና ሀገሪቱ ውስጥ ያለውን አሁን ብጥብጥ አንዱ መሰረታዊ ነገር ይሄ ነው ብዬ አምናለሁ። ከዛ በኋላ ግን ወጣ ብለን ስንመለከተው እኔ የዛሬ 20 ዓመት ይመስለኛል አንድ ኢንተርቪው በምሰጥበት ጊዜ እነዚህን ሂዩማን ራይትስ ዎች፣ አምነስቲ ኢንተርናሽናል ለምንድን ነው መጥቶ ቢሮ ከፍተው እዚህ ሀገር የማይሰሩት? መንግስት ሰብአዊ መብት አልበድልም ብሎ የሚናገር ከሆነ እዚህ እኮ ከሆኑ ብዙውን ነገር አይተው ለመንግስትም በመጀመሪያ ደረጃ ሊሰጡ ይችላሉ ኢንፎርሜሽኑ። እና አንድ ወረዳ ውስጥ የሚደረግ ነገር የፌዴራል መንግስቱ ስራ ነው እየተባለ ሲነገር ነው የኖረው። በሁለተኛ ደረጃ ደግሞ እኔ አሁን የፖለቲካ ምህዳሩም ሰፋ ስንል ምኑ ነው የተቀየረው? ጠቅላይ ሚኒስትሩ ናቸው የተቀየሩት። ምናልባት ፓርቲው በከፍተኛ ደረጃ ያለ ነው የተቀየረው። በየወረዳው ያለው ሁኔታ ምን ያህል ለውጥ አለው? የፖለቲካ ተፎካካሪዎች ሊንቀሳቀሱ ይችላሉ ወይ? እዛ ያለው የፖለቲካ አስተዳደር፣ እዛ ያለው የወረዳ አስተዳደር፣ የፖሊስ ሁኔታ ይሄ ነገር ሊገባው የሚችል ነው ወይ የሚለው ነው። ስለዚህ አሁን ቅድም ለተባለው ብሔራዊ ውይይት አሳታፊ ሆኖ መነጋገር ይገባል የሚል ግምት አለኝ። በሁለተኛ ደረጃ እስካሁን ድረስ የሰራ ነው ነገር እኛ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በነበርንበት ጊዜ 2 ጥያቄዎች የነበሩ የተማሪዎች መሬት ላራሹና የብሔር ብሔረሰብ እኩልነት ነው። አሁን ግን የብሔር ብሔረሰብ እኩልነት በህገ መንግስት ከተቀረጸ በኋላ የብሔረሰብ እኩልነት ሳይሆን የእያንዳንዱ ብሔረሰብ የመገንጠልና እኔ ከዛኛው ጋር ምንም ጉዳይ የለኝም ወደሚለው አቅጣጫ ነው የወሰድነው እንጂ አሁን እሳቸው መጥተው ጠቅላይ ሚኒስትሩ ስለ ኢትዮጵያዊነት በሚናገሩበት ጊዜ ነው ሰው ትንሽ ፊቱ ፈካ ብሎ ልቡ ከፈት ብሎ መነጋገር የጀመረው። ስለዚህ አሁንም ትልቅ ስራ መሰራት ያለበት በየወረዳው አካባቢ፣ ህዝቡ በሚኖርበት አካባቢ መሆን አለበት። ህዝቡ ደግሞ የማይሳተፍ ከሆነ በእነዚህ ጉዳዮች ላይ ተፎካካሪ ፓርቲዎች እድል አግኝተው መሄድ አይችሉም። ሄዶ እኮ እነሱ የፖለቲካል ኮንስቲትዌንሲ ኮንፍጠር አለባቸው፣ ህዝቡን ማነጋገር አለባቸው። ህዝቡን ለማነጋገር ደግሞ አሁን በሀገሪቱ ባለበት የኢኮኖሚ እድገት ደረጃ የተፎካካሪ ፓርቲዎች አጀንዳ ከማቅረብ ሌላ ሄዶ ህዝቡን ሊያነጋግሩበት የሚችሉ መድረክና መዋለ ንዋይ እንኳን የላቸውም። እነዚህን ሁሉ ነገሮች እንደገና ታስቦባቸው እነዚህን 2 ዓመታት እንደ ሽግግር ዘመን ተመልክተን የፖለቲካ ተፎካካሪዎች ሊመጡ የሚችሉበት መንገድ፣ አጀንዳቸውን ይዘው ለህዝብ የሚቀርቡበት መንገድ፣ የኢኮኖሚ የሶሻል የፖለቲካ አጀንዳቸው ምንድን ነው? አሁን ቅድም እንደተባለው በርከት ያሉ ፖለቲካ ፓርቲዎች አሉ ኢትዮጵያ ውስጥ። ጠቅላይ ሚኒስትሩም አሁን ሲያነሱ የነበሩት በኢትዮጵያ በርካታ የፖለቲካ ፓርቲዎች አሉ፣ ነገር ግን ለዚች ሀገር የፖለቲካ ምህዳሩ እንዲሰፋና ሰብሰብ ብሎ የመታገያ ወይም ህብረተሰቡን የተለያየ አስተሳሰብ ንቃተ ህሊናው እንዲጨምር ከማድረግ አንጻር ፓርቲዎች እነዚህ መከፋፈላቸው በጣም በርካታ ቁጥር በቁጥር መብዛታቸውና እንደዚሁም በተለያየ በጎጥና በምናምን መደራጀት
የፖለቲካ ምህዳሩ በአግባቡ እንዳንጠቀምበት ወይም በአግባቡ ትግል እንዳያደርጉ አድርጓል የሚል ይነሳል እና እሱ አካባቢም ሀሳብ እየሰጠንበት ብንሄድ። አዎ ግን እኮ ይሄ ያለ ነገር ነው። እኔ በ2002 የምርጫ ኮሚሽን አወያይ አድርጎ ከኢህአደግና የተፎካካሪ ፓርቲዎች በምናገርበት ጊዜ 90 የተፎካካሪ ፓርቲ ነው የመጡት ተቃዋሚዎች። 90 ሆናችሁ እንዴት አርጋችሁ ነው አንድን ትልቅ ፓርቲ ጦሩን፣ የሴኩሪቲ ኢስታብሊሽመንቱን፣ ኢኮኖሚውን የያዘ የምታሸንፉት? እንደውም ኢህአዴግ ተወካይ ሆኖ የመጣው ያኔ እዚህ ልትመክራቸው አይደለም ልታወያየን የመጣኸው አለኝ። ግን ይሄ በምንም አይነት ፖለቲካል ትራንዚሽን በፖለቲካል ሳይንስ ስንመለከተው አንድ ወይም ሁለት በጣም ብርቱ የሆኑ ተቃዋሚ ፓርቲ ካልሆነ በስተቀረ እንደውም አራትና አምስትም በጣም አስቸጋሪ ነው። ብዙ ጊዜ የሚሆነው ምንድን ነው? የመንግስት ስልጣን የያዘው ፓርቲ ያለው ድክመት ብቻ በማሳየት አይደለም ህዝብን ማሸነፍ የሚቻለው። የህዝብ ድምጽ መገኘት የሚችለው የተሻለ ህይወት እሰጣለሁ የሚለው ነገር ነው። ኢትዮጵያ ውስጥ ባለው አሁን ባለው ሁኔታ ደግሞ ይሄ በፖለቲካል ሳይንስ አንቲ ኢንከምበንሲ ሲንድሮም ይባላል። አሁን ያለው መንግስት ጥሩ አይደለምና የሚመጣው መንግስት የተሻለ ይሆናል ብሎ ያስባል። ብዙ ጊዜ አሁን አውሮፓም ስንመለከት እነዚህ ፖፑሊስቶች የሚባሉት እንደሱ እያሉ እየመጡ ነው ያሉት። ግን አሁን ያሉት ፓርቲዎች አንድ ላይ ተሰባስበው አጀንዳቸው የሚስማማ አጀንዳ ያላቸው አንድ ላይ ካልሆኑ በስተቀረ በየቀየውና በየወረዳ ያለ ፓርቲ እዛ ያሉትን መራጮች ወደ ትልቁ ደረጃ እንዳይሄዱ ነው የሚያደርጋቸው። ይሄ ደግሞ ምንድነው እንደገና የፖለቲካ ስትራቴጂ ስንመለከት በጣም ትልቅ ፓርቲዎች አሁን ዩናይትድ ስቴትስ ስንመለከት ዴሞክራቶችና ሪፐብሊካንስ ነው ያሉት። ሌላ ሊወጣ አይችልም። በአገር ጉዳይ ላይ ምንም ልዩነት የላቸውም ሁለቱ። በአሜሪካ ደህንነት ላይ ልዩነት የላቸውም። እነሱ አሁን ልዩነት ያላቸው በተለያዩ ነገሮች፣ ለምሳሌ እንደ አቦርሽን ልጅ ማስወረድ መብት የሴቶች እንደዚህ አይነት ነገር ነው ልዩነት ያላቸው። አሁን ኢትዮጵያ ውስጥ ሊመጣው የሚችሉ የፖለቲካ ፓርቲዎች አንደኛ ኢትዮጵያ የነበረችበት አካባቢ አሁን የተሻሻለ ነው። እርግጥ ሶማሊያ፣ ኤርትራ፣ ደቡብ ሱዳን፣ ሱዳን ሁሉም ችግር ያለባቸው ሀገሮች የከበቡ ናቸው። ሁለተኛ ከኢኮኖሚ አዘቅት ውስጥ እየወጣች የነበረች ሀገር ናት። ይህን ሁሉ አሁን በርከት ያለ አጀንዳ ይኖራቸዋል ተፎካካሪዎች፣ ህዝቡን ለማሳመን የሚችሉበት ማለት ነው። እስካሁን ድረስ የነበረውን የፖለቲካ ሂደት የኢኮኖሚ ሂደት ሁሉ ተመልክተው አንድ አጀንዳ ይዞ መውጣት የሚችሉበት ነው። ይሄ ደግሞ በቅርቡ ይሆናል የሚል ግምት አለኝ። ምክንያቱም አሁን ትንሽ ወደ ሰከነ ፖለቲካ የምንሄድ መሰለኝ በዚህ ሁለት ዓመት ውይይቱ የሚካሄድ ከሆነ በዛ በሰከነ ውይይት ላይ ፖለቲካ ፓርቲዎቹ ተሰባስበው ጥሩ አመራር አግኝተው የኢህአዴግን ትልቅ ክንድ ሊችሉበት የሚችሉ መንገድ ሊፈጠር ይችላል የሚል ግምት አለኝ። በሌላው ግን እነዚህ ዲሞክራሲ ተቋማት የምንልና እነሱን የሚያስከብሩ የህግ አስከባሪዎች ከዛ ከፖለቲካ ውጪ ሆነው ስራቸውን መስራት መቻል ይኖርባቸዋል። ፖሊስ የሲቪል ህዝቡን ለመጠበቅ ያለ ነው። ጦር ሰራዊቱ አገር ለመጠበቅ ያለ ነው። ናሽናል ሴኩሪቲ አገሪቱን ደህንነት ለመጠበቅ ያለ እንጂ አንድን ፓርቲ ብቻ ለመጠበቅ የተደራጀ መሆን የለበትም። ስለዚህ መንግስት ይህንን አሁን ጠቅላይ ሚኒስትሩ እንዳሉት ሰፋ አድርጎ የለውጥ ሂደቱ ረጅም ሊሆን ይችላል። ተቃዋሚዎች ስልጣን ሊይዙበት የሚችሉ ነገ ተነጎዳ ላይሆን ይችላል። ግን ባህሉን ካዳበር ነው በስተቀር ካላዳበር ነው በስተቀር የፖለቲካ ባህል የሚባለው ዲሞክራሲያዊ ባህል የሚባለው አስቸጋሪ የሆነ ሁኔታ ውስጥ ነው የምንገባው። አሁን የምናየው በየቦታ ያለ ትንንሽ ግጭቶች እየሰፉ ይሄዱና መጨረሻ ላይ አገር ለማፍረስ የሚችሉ ናቸው። በተለይም ባለፉት 3 ዓመታት ስንመለከተው ብዙ ኢንዱስትሪዎች የወደሙበት የብዙ ሰው ህይወት የጠፋበት መንቀሳቀስ እንኳን ያልተቻለበት ጊዜ ነበረ። የህዝብ አመጽ ተመልክተናል። በአፄ ኃይለ ሥላሴ ሲያምጽ አይተናል። በደርግ ሲያምጽ አይተናል። አሁን ደግሞ ይሄ አመጽ መጥቷልና እነዚህን ጉዳዮች አሁን ጠቅላይ ሚኒስትሩ በተናገሩት መሰረት ወደ ተግባር ሊቀይሩበት የሚችሉ ተቋም፣ ህጎች እና ሰዎች ደግሞ እነዚህን ሊያስፈጽሙ የሚችሉ መኖር ይኖርባቸዋል ብዬ ነው የማስበው። አሁን የኢኮኖሚው ፖሊሲው ችግር ያለበት ፖሊሲው ሳይሆን አተገባበሩ ችግር ያለበት የውጭ ድርጅቶች እዚህ በኢትዮጵያ ብር ኮንትራክት ይሰጣቸዋል። ገንዘቡን እንዴት ነው የሚያወጡት ብለን ማሰብ ያቅተናል።
ገንዘቡን በጥቁር ገበያ የመነዘሩ በየከላው ነው የሚልኩት። እንደዚህ አይነቱ ገንዘብ አሁን የሚገኛለው እና እነዚህ ነገሮች የኢኮኖሚ ስርዓቱን ለማስተካከል ውይይት መኖር ይገባዋል። ልክ የፖለቲካ ምህዳሩን ለማስፋት ውይይት ያለው ያህል እንደ ወደ 50 ዩኒቨርሲቲዎች የሚያክል ከፍቷል ይሄ መንግስት። እዚህ ዩኒቨርሲቲዎች ውስጥ አስተማሪዎች አሉ፣ ተማሪዎች አሉ፣ ዲዘርቴሽን እና ቲሲስ ይሰራሉ። ይሄ ሁሉ ለመንግስት ፖሊሲና ስትራቴጂ ሊጠቅም የሚችልበት መንገድ ወደ ውይይት ካልገባ በስተቀር ቅድም ያልናቸው ሶስቱ የልማታዊ መንግስት መሰሶች መንግስት፣ የግል ሴክተሩና አካዳሚያው አብሮ የሚነጋገሩበት መድረክ መፈጠር አለበትና አገሪቱ ይህንን የፖለቲካ ሂደቱን ማስተንፈስ ካልቻለች በስተቀር ከዚህ ችግር ውስጥ አንወጣም። በተለይ ወጣቱ ጥያቄው እየበዛ ሲሄድ አፍሪካ ውስጥ ብዙ ችግሮች አሉን እኮ ወጣቱ ስራ አላገኘም። ስለዚህ ወደዛ ለምን ደግሞ እንገፋ ወጣቱን የሚል ጥያቄ ነው ያለኝ። በሁለተኛ ደረጃ ኢኮኖሚውን በተመለከተ የብሔራዊ ባንክ የሞኔታሪ ፖሊሲ የሚያወጣው ድርጅት ሆኖ ተወካዮች ምክር ቤት ደግሞ ፊስካል ፖሊሲ የሚባለው የሀገሪቱን በጀት የሚያወጣው እነዚህ መናበብ የሚችሉ ድርጅቶች አይደሉም። ስለዚህ አሁን ዳያስፖራው ሊጠቅመን የሚችል እነዚህን IMF፣ ኖርልድ ባንክ፣ አፍሪካን ዲቨሎፕመንት ባንክ፣ ሌሎቹ ሊጠቅሙን የሚችሉ በእንደዚህ አይነት ሀሳብ በመስጠት ነው። አሁን ሁልጊዜ መጥተው እዚህ ሀሳብ ሳይሆን የሚሰጡን ያለውን ቁስል ለመጠገን ነው የሚመጡት እነሱ። የብርን ዋጋ ቀይሩ፣ ግሽበቱ የሚመጣባችሁ በዚህ ነው፣ ኤክስፖርት ማድረግ ያልቻላችሁ በዚህ ነው። አሁን ለምሳሌ በ2002 ወደ 16.5% በአንድ ጊዜ የብር ዋጋ ቀነሰ። በየአመቱ 5-6% የሚቀንሰው አለ። ግን ኤክስፖርት ተሻሻለ ወይ ስንል ስቲክሱን አያሳይንም። አሁንም በቅርብ ጊዜ 15% እንደገና የብር ዋጋ ቀነሰ። በአመት ደግሞ የሚቀንሰው አለ፣ ምናልባት 5% 20% ይቀንሳል ማለት ነው። አሁን ከፍተኛ ችግር የሚያመጣው ቋሚ ገቢ ባላቸው የመንግስት ሰራተኞች፣ ጡረተኞች በእነዚህ ላይ ነው ከፍተኛ ችግር የሚያመጣው እና ይሄ ችግር እንዳይመጣ ብቃት ያለው የኢኮኖሚ አስተሳሰብና ውይይት እየተካሄደ ነው መደረግ ያለበት። በ2000 ዓመተ ምህረት እኮ የዓለም ኢኮኖሚ ሲናወጥ እኮ ኢኮኖሚስቶች ይሄ ይመጣል ብሎ የተናገረ ሰው የለም። ስለዚህ ሁልጊዜ በውይይት የሚካሄድ ነገር ችግሮችን ለመቅረፍ የምንችልበት፣ ችግሮቹ ከመጡ በኋላም ችግሮቹ ለምን መጡ፣ እንዴት አድርገን መልስ እንስጣቸው የሚለው ነገር ነው እንጂ አንድ ብቻ የመንግስት መስሪያ ቤት በሚያደርገው ጉዳይ ብቻ አይደለም። ህጎችም ሲወጡ አሁን ስንመለከተው የመንግስት መስሪያ ቤት ያረቃል፣ የሚኒስትሮች ምክር ቤት የህግ ክፍል ያያል፣ ከዛ በኋላ ፓርላማ ሄዶ ህግ ነው የሚሆነው። እንደ ቻይና አይነት ሀገር እንኳን ህጎች መጀመሪያ ወጥተው በረቂቅ ደረጃ ከተዘጋጁ በኋላ በየቀዩ ሄዶ ህዝቡ እንዲወያዩበት ያደርጋሉ። ይሄ እንግዲህ የኮሙኒስት መንግስት የሚባል ምርጫ የማይካሄድበት አገር ነው። ግን ህዝቡ ስለሚሳተፍ በሰላም ይኖራሉ፣ 1.5 ቢሊዮን ህዝብ። ስለዚህ አገራችንም ከሌሎቹ ምን መማር እንችላለን? መንግስት ምን መስራት ይገባዋል? የግል ሴክተሩ፣ አካዳሚያው፣ ህዝቡ፣ የሲቪል ማህበረሰቡ ኢትዮጵያ ውስጥ እንዳይንቀሳቀስ የሚያደርጉ ህጎች፣ በርከት ያሉ ህጎች ወጥተዋል። ሚዲያው ኢንቨስቲጌቲቭ ጆርናሊዝም አምጥቶ አሁን በቢሊዮን ብር የሚቆጠር ዝርፊያ የሚካሄደው የኦዲተር ዋና መስሪያ ቤት ለተወካዮች ምክር ቤት የሚያቀርባቸው ነገሮች፣ እነዚህ ዝርፊያዎች ካልቆሙ በስተቀር የኢኮኖሚ ልማት አይኖርም። እነዚህ ዝርፊያዎች የሚያካሄዱ ሰዎች ደግሞ የፖለቲካ ሽፋን ስለሚፈልጉ እነሱ ችግር ውስጥ እንዳይገቡ በህግ እንዳይጠየቁ የፖለቲካ ስርዓቱንም ያናጉታል። ስለዚህ እነዚህ ሁሉ ነገሮች ጠቅላይ ሚኒስትሩ ሆን ብለው ከተለያዩ የህብረተሰብ ከተፎካካሪ ፓርቲዎች፣ ከአካዳሚያው፣ ከዳያስፖራው፣ ከሀገር ሽማግሌዎች ከነዚህ ሁሉ ጋር ሆኖ እየተመካከሩ ወደፊት የሚካሄድበትና ሚዲያው ህዝብን ማስተማርና ያሉትንም ችግሮች ኢንቨስቲጌት እያደረገ እያወጣ የህግ ከለላ ተሰጥቶት ማለት ነው። እኔ ትዝ ይለኛል አንድ ጋዜጠኛ በአንድ አመት ውስጥ 45 ክስ ነበረው ፍርድ ቤት ውስጥ 45 ክስ ያለው። አንዴ ፍርድ ቤቱ ዝም ብሎ ነገር እያጓተተ ነው ስላለ ፍርድ ቤት ደፍራህል ተብሎ ነው። ግን እንደዚህ አይነቱ ነገሮች ቶለሬት የሚደረጉበትና የህግ ከለላ የሚሰጣቸው ጋዜጠኞች ለሀገር የሚጠቅም ነገር በምርመራ ሊያወጡበት የሚችሉ ኢንቨስቲጌቲቭ ጆርናሊዝም ካልመስጠት በስተቀረ እኛ ይህን ነገር እንቀይረዋለን የሚል ግምት የለኝም። በአጠቃላይ ግን ለመደምደም ጠቅላይ ሚኒስትሩ አሁን እነዚህን ለውጦች ለማምጣት የሚያስፈልጋቸው የሰው ኃይል ብዙ ሀገሮች እኮ ምንም ይባላል አንድሩ ጃክሰን የሚባለው የአሜሪካ ፕሬዚደንት በሴኔት የተመረጡ ሚኒስትሮች ስለነበሯቸው ሴክሬታሪስ ማለት ነው በአሜሪካ ከእነሱ ጋር መስራት አልቻሉም እና ኪችን ካቢኔት የሚባል አቋቋሙ።
የራሳቸውን አማካሪዎች መንግስት ምን ማድረግ እንዳለበት የሚመራቸው። አሁን ባለው ሁኔታ ከአራቱ ፓርቲዎች የተውጣጣ የኢህአዴግ አባል ካልሆነ በስተቀር በከፍተኛ ደረጃ ሰው ሊቀመጥ አይችልም። ስለዚህ ጠቅላይ ሚኒስትሩ ወጣ ብሎ እሳቸውን ሊያማክሯቸው የሚችሉ ከፍተኛ ችሎታ ያላቸው ከተፎካካሪ ፓርቲዎችም ከሲቪል ማህበረሰቡ ሰዎች ይዘው ነው መጓዝ የሚገባቸው። ምክንያቱም አንዳንዶቹ ራሳቸውን ለመቀየር ጠቅላይ ሚኒስትሩ ራሳቸውን እንደቀየሩት አይነት የማይችሉ ሊሆኑ ይችላሉ። እንደው ወደ 27 ዓመት በስልጣን ላይ የቆዩ ሰዎች አሉ። አንዳንድ ሰዎች እንዳውም 25 ዓመት አንድ ቦታ የተቀመጡ አሉ። አዲስ ነገር ነው የሚሆኑባቸው የነገር ተቀየረ ሲባልና፣ ስለዚህ እኔ ጠቅላይ ሚኒስትሩን የማሳስባቸው አዲስ ትውልድ ከዚህ ከፖለቲካ ውስጥ ከተቃዋሚዎችና ከሲቪል ማህበረሰቡ አምጥተው ይህን ጉዳይ ሰፋ ባለ መንገድ ሊወያዩበት የሚችሉ ቋሚ መድረክ መፍጠር ይኖርባቸዋል ነው። ቅድም ልደቱ እንዳለው ይሄ ነገር አንድ ጊዜ የምንናገርበት አይደለም። በየቀኑ በየሰዓቱ መላልሰን የምንናገርበት፣ ችግር የምንፈታበት፣ ህዝብንም የምናስረዳበት፣ ሚዲያው አስተማሪ የሚሆንበት ውይይት መካሄድ አለበት እንጂ አሁን ፓብሊክ ቴሌቪዥኖቹን ስናያቸው ብዙ ጊዜ ሙዚቃ ሲያዘፍኑ ነው የምናያቸው እንጂ እንደዚህ አይነት ሀገራዊ ውይይቶች ሲያካሄዱ አይደለም የምናያቸው። እና ወደዛ መቀየር አለበት ነው የምለው። አቶ ልደቱ፣ ወደ ፖለቲካ ምህዳሩ ማስፋት ጋር ተያይዞ በተለይ አሁን እስካሁን በተለያዩ መድረኮች የሚነሳው ኢትዮጵያ ውስጥ በተቃውሞ ጎራ ወይም ተፎካካሪ ፓርቲዎች የተነጣጠሉ ወይም በቁጥር በጣም በዛ ብለው በየሰፈር በምናምን የተደራጁ መሆናቸው አንዱ በፖለቲካው መስክ ምህዳሩ እንዳይሰፋ ወይም ህዝቡ አማራጭ ሀሳብ ይዞ እምነት አሳድሮ እንዳይሄድ ያደረጉ ናቸው የሚል ይነሳል። ጠቅላይ ሚኒስትሩም በአሜሪካ በነበራቸው ቆይታ ከፖለቲካ ፓርቲዎች ጋር ያደረጉት ውይይት ከተነሱ ጥያቄዎች ሲመልሱ ፓርቲዎች አንድ ላይ ተሰባስቦ የተሻለ አማራጭ ይዛችሁ ከመጣችሁ በሀገራዊ አንድነት፣ ሀገራዊ ልዕልና ላይ በጋራ እየሰራን፣ ነገር ግን አማራጮች ይዛችሁ ከመጣችሁ በጋራ እንሰራለን የሚል ነገር አንስተዋል። እና ይሄ ዋናው ችግር ነው በሚል ይነሳል። እርስዎ እንዴት አዩት? ምንድነው ይሄ ነገር? ብዙ ፓርቲ ነው ያለው። ቅድም እንዳልኩት የህዝቡ አስተሳሰብ ሊወከልበት ከሚችል በላይ በጣም ብዙ ፓርቲ ነው ያለው። አንዱ ማወቅ ያለብን ለምንድን ነው ይሄ የሆነው? የህብረተሰቡ አስተሳሰብ በጥቂት ፓርቲዎች ሊወከል እየቻለ 90% ፓርቲ ለምን ኖረም? አንደኛ ይሄ ማወቅ ያስፈልጋል። ለእኔ አንዱ መሰረታዊ ችግር የምንከተለው ብሔር ተኮር ፖለቲካ ነው። በአስተሳሰብ አይደለም ፓርቲዎች የተሰባሰቡት። ሁሉም ብሔረሰብ የራሱ የሆነ ወኪል የሆነ ፓርቲ ይፈልጋል። ስለዚህ ፓርቲዎች በሀሳብ አይደለም ተመስርተው የተደራጁት፣ በብሔር ነው። ይሄ ብዙ የፖለቲካ ፓርቲዎች ኢትዮጵያ ውስጥ እንዲበዙ ምክንያት የሆነ ይመስለኛል። አገር አቀፍ ፓርቲዎች አሁን በጣም ውስን ናቸው። አብዛኛው የክልል ፓርቲ ነው። ይሄ የክልል ፓርቲ ደግሞ ብሔር ተኮር ነው። አንዱ መሰረታዊ ችግር ይሄ መሆኑን ማወቅ ያስፈልጋል። የፓርቲዎች መሰባሰብ ጉዳይ ጠቃሚ ነው። ሪሶርስን በደንብ በአግባቡ ለመጠቀም ለህዝቡም ጥርት ያለ የነጠረ አማራጭ ለመስጠት ማናጀብል ይሆናል። ጥሩ ነው፣ አስፈላጊ ነው። በዚህ ረገድ ጠቅላይ ሚኒስትሩ ሲመክሩ ሰምቻለሁ። እኛም በተለያየ ጊዜ እንመክራለን። መምከራችን መጥፎ አይደለም፣ ግን ሪሊ ይሄን ያህል የሚያሳስብ ችግር ነው ብዬ አላስብም። ለምንድን ነው የማያሳስበኝ? የኢትዮጵያ የፖለቲካ ሂደት በሀሳብ በምክንያት የሚካሄድ እንዲሆን ካደረግ ነው ህዝቡ ራሱ የፖለቲካ ፓርቲዎች እንዲሰባሰቡ ግፊት ማድረግ ይችላል፣ ማስገደድ ይችላል። ለዚህ ደግሞ ተመክሯል። 97 ምርጫ ከ90 በላይ ፓርቲ ነበር ኢትዮጵያ ውስጥ። ምርጫ ውስጥ ሲገባና በምርጫው ጥሩ ወንበር ጥሩ ውጤት ለማምጣት ሲፈለግ ግን ተቃዋሚዎቹ ኦልሞስት ሁለት ጎራ ነው የሆኑት። እኛ የነበርንበት ቅንጅትና እነ ዶክተር በየነ የነበሩበት ህብረት ነው። ከዛ ኢህአዴግ ነው የነበሩ። ሶስት ስብስብ ነው ጎልቶ የወጣ። አሁንም ቢሆን ተወደደም ተጠላም ውጤት ለማግኘት ተቃዋሚው ከፈለገ ወደዛ አቅጣጫ ለመሄድ መገደዱ አይቀርም። ስለተመከረ አይደለም ማለት ነው። ካልኩሌት ያደርጋል። እንዴት ነው የምጠቀመው? እንዴት ነው ወንበር የማገኘው? ውክልና የማገኘው? ብሎ ማሰቡ ስለማይቀር ወደዛ መገፋቱ አይቀርም። እኔ እንደ ትልቅ ችግር አንቁጠረው። የፖለቲካ ሂደቱ ራሱ ያራግፈዋል። ፓርቲዎች በሀሳብ የሚመዘኑበት ሁኔታ፣ በምክንያት የሚመዘኑበት ሁኔታ ሲመጣ ያራግፈዋል ሂደቱ። ስለዚህ ሂደቱን በደንብ አድርጎ የተመቻቸ ማድረጉ ነው ወሳኝ። ግን ተጽዕኖ አያሳድርም? ይሄ በቁጥር መብዛቱ ሰው እምነት እንዳያድርበት በተለያየ ሀሳቡ
የትኛውን የፖለቲካ ፓርቲ መብት ነው ልታስገድድ አትችልም አይደል እንዴ? አሁን መብት ነው መምከር ትችላለህ። ግን በተግባር ማይተናል እኮ አይደል እንዴ? 97 ምርጫ ያስተማረን ነገር አለ። የወደፊቱ ሂደት ጥርት ብሎ ሰላማዊ በሆነ ህጋዊ በሆነ በመቻቻል በፖለቲካ አስተሳሰብ የሚመራ ከሆነ መሰባሰባቸው ማይቀር ለማንም ሲሉ አይደለም ለራሳቸው ጥቅምና ፍላጎት ሲሉ ወደ መሰባሰብ ይመጣሉ ነው ያልኩ ያለሁት። መሰረታዊው ነገር ግን እንዴት አድርገን የ2012ን ምርጫ ነጻና ፍትሃዊ እናድርገው በሚለው ጉዳይ ነው። በዛ ላይ መተማመን ከሌለ አሁን የተፈጠረው አጠቃላይ የአንድነት ስሜት የፍቅር ስሜት ችግር ውስጥ ይገባል። አንዱ ነጥብ ነው። የመጨረሻው ነጥብ አንድ ስርዓት በተለይ የሪፎርም ስርዓት ውጤታማ እንዲሆን ከፈለገ ራሱን ለትችት ክፍት ማድረግ አለበት። ትችት መፍራት አለበት። ከሚደግፉት ከሚያደንቁት ሰዎችና ህብረተሰቦች በላይ የሚነቅፉትና የሚተቹትን ሰዎች ጀሮ መስጠት መቻል አለበት። ለውጤት ሊበቃ ከሆነ ችግሩን ሊያይ ከሆነ በዚህ ረገድ ጉድለቶች አሉ ይመስለኛል። አሁንም ይሄ የመጣልንን አዲስ የለውጥ ሂደት ሁላችንም በጣም እየጓጓንለት እየሳሳንለት ያለ የለውጥ ሂደት ስንደግፍም ስንቃወምም በምክንያት ካልሆነና በጽንፍ ከሆነ ሪሊ የራሳችንን ፍላጎት ጠልፈን እንዳንጥል ሰጋለሁ። ምናልባትም አንድ እንደገና ሌላ የለውጥ ሂደት አከሸፍን አሳለፍን ብለን እንዳንጸጸት ሰጋለሁ። ስለዚህ ሪሊ ይሄ ሂደት በምክንያት መመራት አለበት። በስሜት አይደለም፣ በውይይት በሰከነ መንገድ በዘመቻ አይደለም፣ በአብዮት አይደለም። አብዮትና ዘመቻ ያጠፋናል እንጂ አያለማ በመመካከር መሆን አለበት። ስለዚህ የሐሳብ ትችት ከመቼውም ጊዜ በላይ ቦታ ማግኘት አለበት። አንድ ሐሳብ ብቻ ገዢ የሚሆንበት ሂደት መቆም አለበት እዚህ ላይ እና ይሄ እጅግ ጠቃሚ ይመስለኛል። ይሄ ከሆነ መደማመጥ ከሰፈነ መተማመን ከሰፈነ ኢትዮጵያ ወደ ተሻለ ደረጃ ለማደግ ይሄ የተፈጠረባትን ችግር ለመሻገር ሪሊ ትልቅ እድል ያላት ይመስለኛል። በተለይ አሁን በዶክተር አብይ የተፈጠረው መነሳሳት ቀላል አይደለም። በአግባቡ ከያዝነው ኢትዮጵያን በጣም ለላቀ ውጤት የሚያበቃ ተንከባክበን እንደ እንቁላል ተንከባክበን ልንይዘው የሚገባ ለውጥ ነው። ይሄ ማለት ግን በጭፍን ልንደግፈው በጭፍን ልንቃወመው ይገባል ማለት ነው። በምክንያት መሆን አለበት። ስለዚህ ምክንያቱም ለምንድን ነው ካለፈው የፖለቲካ ባህላችን ቅሪት የሆኑ ችግሮችን አሁንም እያየሁ ነው። አሁንም ይሄን ሂደት በጭፍን መቃወምና በጭፍን መደገፍ እያየሁ ነው። ይሄ ሪሊ ዋጋ ያስከፍለናል። አሁን ህዝቡ በሙሉ ልብ ደስታ ውስጥ ተስፋ ውስጥ ነው ያለ። ይሄን ተስፋ እንዳናጨልም ሁላችንም ጥንቃቄ ማድረግ ትውልድ ኢትዮጵያና ኢትዮጵያን ጋር ሲወያዩ አሁን በሀገሪቱ የተለያዩ አካባቢዎች የሚነሱ ግጭቶች እና የሰላም እጦት የሚመስሉ ነገሮች በፖለቲካ ነጋዴዎች የመጡ ናቸው የሚል ሀሳብ አንስተዋል። ምን ማለት ነው? እሷን አስተያየት ብንሰጥበት ስለ ፍቅር፣ ስለ ሰላም፣ ስለ አንድነት መስበክ እጅግ አስፈላጊ ነው። ጠቃሚ ነገር ነው። ግን ይህን ስላደረግን የሀገሪቱ ችግር በአንድ ጊዜ ተሟጦ ይጠፋል ማለት አይደለም። የራሱ የሆነ ጊዜ ይጠይቃል፣ ትግል ይጠይቃል። ስለዚህ አሁን ሰላምን የሚሰብክ ፍቅርን የሚሰብክ አንድነትን የሚሰብክ ጠቅላይ ሚኒስትር ስላገኘን ችግራችን ሁሉ በኖ ይጠፋል ማለት አይደለም። እንደዚህ አድርገን የኢትዮጵያን ጉዳይ በጣም ሚኒማይዝድ የምናደርግ ሰዎች ካለን ስህተት ነው የሚሆነው። ገና ብዙ ትግል ምክንያቱም ወደዚህ አይነቱ አስቸጋሪ ሁኔታ የገባ ነው። በብዙ ሂደት ነው። ስለዚህ ይህን ሂደት ለመቀልበስ ለመለወጥ ብዙ ስራና ትግል ይጠይቃል፣ ዋጋ ይጠይቃል። ይሄን ነው ግጭቶች አሁንም እያየ ነው። ለእኔ የማይጠበቁ አይደለም፣ ይጠበቃሉ። ቅድም እንዳልኩ ችግሩ በአንድ ጊዜ ተሟጦ ሊወገድ አይችልም። ስራ ይጠይቃል፣ ትግል ይጠይቃል። ያን ትግል በበቂ ሁኔታ ገና እያደረግን ስላልሆነ እዚህም እዛም ችግሮች መታየታቸው ግን ለዚህ መፍትሄ የሚሆነው ምንድን ነው? አሁንም ከውይይት ከራቅን ከመተቻቸት ከራቅን ይሄ ቅራኔ እያደገ መሄዱ አይቀርም። አሁን ብዙ ቅሬታ ያላቸው ተቃውሞ ያላቸው የህብረተሰብ ክፍሎች አሉ እንላለን። ከቅሬታም ከተቃውሞም አልፎ ወደ ግጭት ውስጥ የገቡ የህብረተሰብ ክፍሎች አሉ። ለምንድን ነው የፖለቲካ መድረክ የማይፈጠርላቸው? ጋዜጠኞች ለምን አትፈጥሩላቸውም? ለምሳሌ አሁን እየተካሄደ ያለውን ሪፎርም የለውጥ ሂደት የሚቃወሙ ካሉ ዝም ብሎ በፍረጃ አይደለም ልናቆማቸው የምንችለው። ይምጡ፣ መድረክ ይከፈትላቸው፣ እንደዚህ ይወያዩ፣
አይደል እንዴ? የያዙት ኮንሰርን ምንድነው? ሐሳብ ምንድነው? ተገቢ ነው ወይ? ይጥቀማል ወይ? ህዝብ መፍረድ እኮ ይችላል። አስተሳሰባቸው መሸነፍም ካለበት መሸነፍ ያለበት በቂ የሆነ የውይይት መድረክ ተፈጥሮለት ነው። ስለዚህ እንደዚህ አይነት ግጭት ያካሄዱ ያሉ ኃይሎች ምንድነው ስጋታቸው? ምንድነው ችግራቸው የሚለውን ነገር አምጡት ወደ ፖለቲካ መድረክ፣ ወደ ውይይት መድረክ አምጡት። ለዚህ ደግሞ ዋናው መሳሪያ ሚዲያ ነው፣ ጋዜጠኛ ነው። እንወያይ ከነዚህ ወንድሞች ጋር አይደል? ይሄ ሊያልፈን የሚገባ እድል አይደለም። ይሄ የለውጥ ሂደት ማንንም አኩራፊና አግላይ መሆን የለበትም። የሁሉም ኢትዮጵያዊ የለውጥ ሂደት ነው መሆን ያለበት። ይሄን ቃል ዝም ብለን ከዚህ አስተሳሰብ ጋር ያልሄደ እያልን ብናወግዝ፣ ግጭት አሁንም እየተፈጠረ ነው እያልን ብናማርር መፍትሄ አይሆንም። ይምጡ፣ ቅሬታ አለን የሚሉ ኃይሎች መድረክ ይፈጠርላቸው። በመንግስት በኩል በሚዲያ በኩል የውይይት የክርክር መድረክ ይፈጠርላቸው። ሐሳቦቹ ይምጡ ወደ ፖለቲካ ውይይት፣ ያኔ ይፈታል። የፖለቲካ ውይይት ካላደረግን ዝም ብለን ሂደቱን በጭፍን ምንደግፍ ምንቃወም ከሆነ ግን የትም አንደርስም፣ እናበላሸዋለን ይሄን ሂደት። ስለዚህ እኔ አሉ ችግሮቹ የሚጠበቁ ናቸው። በአንድ ጊዜ በነው የሚጠፉ አይደሉም። ነገ ከነገ ወዲያም ሌላ ቅራኔ ልናይ እንችላለን። ናቹራል ነው። በብዙ ችግር ውስጥ የመጣ አገር ነው። ብዙ ችግሮች ሲጠራቀሙ ሲንከባለሉበት የኖረ አገር ነው። ይሄን ችግር በአንድ ጊዜ ዶክተር አብይ ሊፈቱት አይችልም፣ ወይም ይሄ የለውጥ ሂደት በአንድ ጊዜ ሊፈቱት አይችልም። ብዙ ትግልና መስዋዕትነት ይጠይቃል። ያ መስዋዕትነት ግን ደም የሚያፋስስ መሆን የለበት። በጠረጴዛ ዙሪያ በውይይት ነው ሊፈታ የሚችለው። ስለዚህ መድረክ ይፈጥ አሁን እየተፈጠረ አይደለም። አሁን መገናኛ ብዙሃን ጥሩ ድል አግኝታችኋል። ለውጦች በእናንተ ዙሪያ እያየን ነው። የምናየው ለውጥ ግን በቂ አይደለም። ተመልሳችሁ ወደ ድሮ አዙሪት ውስጥ እየገባችሁ እያየን አሁንም ያለውን ስርዓት ያለ ምንም ሪዘርቬሽን የመደገፍ ጉዳይ ነው የምናየው። ከዛ ሁኔታ ጋር የሚሄድን አስተሳሰብ ነው ስታስተናግዱ የምናየው። ከዛ ተቃራኒ የሆነው ሀሳብ በእናንተ በኩል ሲቀርብ መድረክ ሲያገኝ አናይ። ስለዚህ ይሄ ሪሊ ከተሟላ ይሄ የለውጥ ሂደት ሀገርና ሕዝብ ሊጠቅም በሚችሉ መልኩ ዘላቂ በሆነ መልኩ ተጠናክሮ የማይቀጥልበት ምክንያት የለም እና ሊያስበረግገን አይገባም። ይሄ የሚፈጠረው ግጭት ሊያስበረግገን አይገባም። ችግሩ መኖሩን ሪኮግናይዝ አድርገን መድረክ እንፍጠርለት፣ በውይይት እንፍታው ነው መፍትሄው። ዶክተር፣ እዚህ ላይ ሀሳብ አለዎት? ምናልባት ጠቅላይ ሚኒስትሩ ካሉትም አንጻር በተለያዩ አካባቢዎች የግጭት መንስኤ እየሆኑ ያሉት የፖለቲካ ነጋዴዎች ስራ ነው የሚል ያነሱት አለ። እዚህ ላይ ሀሳብ ካለዎት ምን ማለት ነው እሱ የሚለው ነው። አሁን እንደዚህ አይነት ነገር በሚኖርበት ጊዜ እንግዲህ አንድ ለውጥ በሚኖርበት ጊዜ የለውጡ ተጠቃሚ የሚሆነው ህዝቡ ነው። በለውጡ የሚጎዱ ግን ጥቂት የፖለቲካ ሰዎችም ሊኖሩ ይችላሉ፣ ግለሰቦችም ሊኖሩ ይችላሉ። በሌላ በኩል ለውጥ በሚመጣበት ጊዜ የለውጡን ሂደት ለመምራትም ወይ እዛ መኪና ላይ ለመጫን አጀንት ፕሮቮካተርስ የሚባሉ ወይም ህዝቡን ወደ ያልሆነ ቦታ ሊቀሰቅሱ የሚችሉ ግለሰቦች ይኖራሉ እና እነዚህ የፖለቲካ ነጋዴዎች ይባሉ። እነዚህ አጀንት ፕሮቮካተርስ ጊዜውን ነው የሚጠቀሙት ያሉት። ይሄ ደግሞ ቅድም ልደቱ እንዳለው ዝም ብሎ በአንድ ቀን የምናጠፋው ነገር አይደለም። እነዚህ ሰዎች የህብረተሰቡ አካል ናቸው። ህብረተሰቡ ሁልጊዜ ሲቪል ሶሳይቲ ሲባል ሰላማዊ ህብረተሰብ ነው። ኮር የሆነ የፖለቲካ ድርጅት በሚቋቋምበት ጊዜ አንዱ ብሔር የራሱን ጥቅም ብቻ የሚፈልግበት ሁኔታ ነው የሚፈጠረው እና በኢኮኖሚ፣ በሶሻል፣ በፖለቲካ፣ በአገር ደህንነት፣ በህዝብ ደህንነት ላይ የተመሰረተ የፖለቲካ ድርጅቶች እንዲቋቋሙ ነው። አንዳንድ ሀገሮች በህግ ከልክለዋል፣ እንዳውም በብሔር ደረጃ ፖለቲካ ፓርቲ እንዳይቋቋም እና በህዝብ ጥቅም ላይ የተመሰረተ መሆን አለበት። አፍሪካ ውስጥ አሁን ሁሉም ሀገር ምርጫ ስናየው በሙሉ ኩኩዩ የሚመርጠው ኩኩዩን ነው። የኬንያ አይተነዋል በቅርብ ጊዜ 100% ነው 98% ሊያገኙ የቻሉት ፕሬዚደንት ኬንያታ የራሳቸው ዘር ብቻ ስለመረጣቸው ነው። ፖለቲካን ወደዛ ከገፋ ነው ትልቅ ችግር ውስጥ ነው የሚከተል እና እሱን ነው መቀየር ያለብን። አሁን ይሄ ሁሉ የተማረ ህዝብ ያለን በመቶ ሺህ የሚቆጠሩ በየአመቱ ግራጁዌት የሚያደርጉ ልጆች እነሱን ኢንዶክትሪኔት አድርገን ከትምህርት ቤት ገና ማውጣት አለብን። እስካሁን ድረስ ያለው ሲቪክስ የሚባል ትምህርት በየትምህርት ቤቱና በየዩኒቨርሲቲው ሊሰጥ የሚገባው ትምህርት እቺ ሀገር ምን እንደሆነች፣ የዚች ሀገር ደህንነት ምን እንደሆነ ነው ማስተማር ያለብን እንጂ በዘመናት የነበረ ነገር በአጼ ኃይለስላሴ ዘመን ስለ አጼ ኃይለስላሴ፣ በደርግ ዘመን ስለ ሶሻሊዝም፣ በአሁኑ ዘመን ስለ አንድ ፓርቲ ብቻ ከሆነ እነዚህን ልጆች እያሳደግናቸው የምንሄደው ይዘውት የሚወጡ ነገር ለጥፋት የሚያደራጃቸው እንጂ ለልማት የሚያደራጃቸው ነገር አይሆንም። ስለዚህ ይህን ነገር ማሰብ ይኖርብናል እና በዚህ ጉዳይ ላይ የፖለቲካ መዋቅሩ
የምርጫ ህጉ ደሞ ዋናው ነገር ኢትዮጵያ ውስጥ እንዳለ ሙልጭ አርጎ ላንድ ፓርቲ የሚያስረክብ የምርጫ ህግ ነው ያለን። የፈርስት ፓስ ዘ ፖስት የሚባል ይሄ ያደጉ ሀገሮች እንደ እንግሊዝ አይነት ቢጠቀሙበት ለረጅም ዘመናት ከ400 አመት በላይ የተጠቀሙበት ነገር ነው ከሬነሳንስ ጀምሮ አውሮፓውያን። ግን አግራችን ውስጥ አሁን የምርጫ ህጉ ሲወጣ እንኳን ተዋይተንበት የወጣ ነገር ነው ወይ? ሁለተኛ የፖለቲካ ምህዳሩን ሊያሰፋ የሚችል የምርጫ ህግ ነው ወይ ያለን ተብሎ ለሀገር የምናስብ ሰዎች ከሆነ ድረስ የፖለቲካ ኃላፊዎቻችን ደግሞ ለሀገር የሚቆሙ ናቸው ብለን እስክናስብ ድረስ ጥሩ ሰዎች የምናመጣበት እንጂ የአንድን ቡድን የበላይነት ብቻ ሊያስከብር የሚችል ህግና ደንብ ያወጣን በተለይ የሚኒስትሮች ምክር ቤት ደንቦች ከተወካዮች ምክር ቤት ከሚወጡ ህጎች በላይ ተፈጻሚነት ያላቸው ናቸው። እንግዲህ የተወካዮች ምክር ቤት የህዝብ ተወካዮች ናቸው የሚያወጧቸው። ግን የሚኒስትሮች ምክር ቤት ደንብ የሚባለው ግን ለማንም ተጠያቂ ያልሆነ ጠቅላይ ሚኒስትሩ ብቻ የሚያወጡት ደንብ ነው። ስለዚህ እነዚህ ነገሮች ነው መጠንቀቅ ያለብንና አገር ወደ ማፍረሱ ሳንሄድ ወደ ሲቪል ኮንፍሊክት ሳንሄድ በሰላም ልኖር የምንችልበት ፋብሪካ ማቃጠል፣ መኪና ማቃጠል፣ እርሻ ማንደድ እነዚህ ሁሉ ነገሮች እኮ ህዝብን የሚጎዱ ናቸው። ትምህርት ቤት፣ የመንግስት ቢሮ ማቃጠል ሰው እንግዲህ መጨረሻው ሲደርስ ነው ይህን ማድረግ የሚጀምረው። የራሱን ንብረት ማቃጠልና የራሱን ህይወት ማለፍ ወጣቶች ጥይት እየተተኮሰ ደረታቸውን ሰጥተው የሚሄዱበት ጊዜ ከመጣ ሲቪል ማህበረሰቡ ለለውጥ መደራጀት ብቻ አይደለም፣ ከዛ በኋላ ወደ ሲቪል ኮንፍሊክት ነው የምንሄደው። ይህን ለማዳን የምንችለው አሁን ጠቅላይ ሚኒስትሩ በጀመሩት መስመር ፓርቲውም የመንግስት አካላትም በሙሉ ተባብረው ነው መሄድ ያለባቸው። የምህረት አዋጆቹ የሚወጡት ያሉት ለዛ ሰላም ለመፍጠር የሚደረጉ ጥረቶች ናቸው። ምናልባትም አንዳንዶቹ ያጠፉ ሊሆኑ ይችላሉ፣ ግን በዚህ በምህረት ወጥተው ራሳቸው ተጸጽተው ለሀገር ግንባታ ሊያበረክቱ ይችላሉ በሚል ነው። ስለዚህ እነዚህ ሁሉ ነገሮች ይሄ ሲስተሙ በሙሉ ጠቅላይ ሚኒስትሩ ብቻቸውን ሳይሆን ፓርቲውም የመንግስት መዋቅሩም የህግ አስከባሪ ኃይሎችም እነዚህ ሁሉ ተባብረው ወደዛ መቀየር የሚችሉበት ስለሆነ ቅድም እንደተባለው ይሄ ቀጣይ ውይይት የሚያስፈልገው በሚዲያ ብዙ ጊዜ መነገር ያለበት በየቀየው መነገር ያለበት አዳዲስ የለውጥ ሐዋርያት መፍጠር የሚገባናል የሚል ግምት አለኝ። አሁን የተጀመረው የለውጥ እንቅስቃሴ ያለ የዴሞክራሲ ስርዓት እንዲሰፋ የሚያደርጉ ስራዎች እየተሰሩ ነውና ይሄ በአግባቡ ከመያዝ አንጻር እንዲሁም የሚፈለገው ለውጥ ተግባራዊ እንዲሆን ምን መደረግ አለበት ይላሉ? እንግዲህ አዲሱ ጠቅላይ ሚኒስትር ከመጡ በኋላ ብዙ በጎ ነገሮችን እያየን ነው። እንደተባለው በኢትዮጵያ ሰላም ስር ሰማይ ስር የፍቅር ደመና እያየን ነው። የአንድነት ደመና እያየን ነው። የሰላም ደመና እያየን ነው። ይሄ በጣም ጥሩ ነገር ነው። ግን ደግሞ ሁኔታውን ጥለቅ አድርገን ስንገመግመው በዚህ የፍቅር የሰላም የአንድነት ደመና ስር የጥላቻም ጥቀርሻ እያየን ነው። የመከፋፈልም ጥቀርሻ እያየን ነው። ያለ መተማመን ጥቀርሻ እያየን ነው። ስለዚህ ይሄ በጎው ነገር እንዴት ዘላቂ በሆነ ሁኔታ ይቀጥል፣ እንዴት አስተማማኝ በሆነ ሁኔታ የኢትዮጵያ አየር ገዢ ይሁን የሚለው በጣም ወሳኝ ነገር ይመስለኛል። ስለዚህ ይሄን ነገር በደንብ ማሰብ ያስፈልጋል። በጎውን ነገር ብቻ ሳይሆን በበጎው ነገር ውስጥ እየተፈጠሩ ያሉ ነገሮችን ግምት ሰጥቶ ማየት የሚጠይቅ ይመስለኛል። ስለዚህ አንድ መሆን የምንችለው በእኔ እምነት ቅድም ያልኩት ነገር ላይ ነው። እንዴት አድርገን የፖለቲካ ምህዳሩን እናስፋው፣ ጤናማ የሆነ የፖለቲካ ሁኔታ እንዴት እንፍጠር በሚለው ነው። በሌሎች ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ጉዳዮች ልዩነታችን እንደተጠበቁ ነው የሚቀጥሉት፣ መቀጠልም አለባቸው። ለዛ ያደርሰናል ምርጫው ላይ ስንመጣ። አሁን አንድ በሚያደርገን ነገር ላይ እየተመካከርን እየተግባባን መስራት አለብን። ስለዚህ ይሄ የለውጥ ሂደት እንደ ትውልድ ነው። እንደ ትውልድ መልሶ የማናገኘው አጋጣሚ ሊሆን ይችላል። እንደ ትውልድ መልሰን የማናገኛቸው አጋጣሚዎች ብዙ አሳልፈናል። ከኔ በላይ ዶክተር ስለነዛ አጋጣሚዎች ሊናገር ይችል ነበር። እንዲህ አይነት የህዝብ ተስፋ ተፈጥሮ ኢትዮጵያ ካሁን በኋላ ወደ ኋላ አትመለስም ተለወጠች ተብሎ የተገኙ ተስፋዎች በጥንቃቄ ማጣት፣ በስሜት ብዛት ተጨናግፈዋል። ይሄ ትውልድ አሁን ያለው ትውልድ በተለይ የፖለቲካ ኤሊቱ ካለፈው ትውልድና የፖለቲካ ኤሊት የተሻልኩ ነኝ ማለት ካለበት ይህን ሂደት በጣም ጤናማ በሆነ መልኩ ሳይከሽፍ ማሸጋገር መቻል አለበት።
ይሄ የግለሰቦች ጥያቄ አይደለም፣ የቡድኖች ጥያቄ አይደለም፣ የህዝብና የትውልድ ጥያቄ ነው። በዚህ ደረጃ ይሄን ጉዳይ ካላየነው፣ በሆደ ሰፊነት ካላየነው፣ በመክንያታዊነት ካላየነው አስቸጋሪ ነገር ይመስለኛል። ይሄን ምለው ደግሜ ያለ ምክንያት አይደለም። ካለፈው የፖለቲካ ሂደታችን ያልተላቀቁ ስሜቶችን አሁንም እያየን ነው። በጭፍን በጽንፍ የመጣውን ለውጥ የመቃወም ጉዳይ እያየን ነው። በጭፍን በጽንፍ የመጣውን ለውጥ የመደገፍና ከዛ ተቃራኒ የሆነ አሳሰብ ነው የመደገፍ የመደፈቅ ሁኔታ እያየን ነው። ይሄ እጅግ አደገኛ። ስለዚህ ሪሊ ትልቅ እድል አግኝተናል፣ ትልቅ ተስፋ አግኝተናል። ይሄን ነገር በአግባቡ እንጠቀምበት፣ ይሄን አደጋ እንሻገርበት። ይሄን ካደረግን በታሪክ ተጠያቂ ከመሆን እንዳውም በታሪክ ልዩ የምስጋና ቦታ የማግኘት እድል ይኖረናል እንደ ትውልድ ብዬ አምናለሁ። ብዙ እድሎች ነበሩ። ቅድም ልደት እንዳለው የአፄ ኃይለ ሥላሴ መንግስት መውረድ እና ከዛ በኋላ የተፈጠረው የፖለቲካ ሁኔታ አንድ ትልቅ እድል ነበረ፣ በ1966 ማለት ነው። እሱ ፈራረሰ፣ ብዙ ሰዎች ያለቁ፣ አንድ ትውልድ ነው ያለቀው። በደርግ ዘመን ወደ 2 ሚሊዮን ሰው በረሃብና በቀይ ሽብርና በነጭ ሽብር ነው ያለቁት። ከዛ በኋላ ኢህአዴግ ሲመጣ ደግሞ አዲስ የዲሞክራሲ ጭምብልታየ ተብሎ ብዙ ነገር ስናስብ ነበረ። እሱም አሁን ወደ አንድ ፓርቲ ገዥነት ብቻ ተቀየረ። እንግዲህ ዲሞክራሲ የሚለው ስም የኢትዮጵያ ስም ላይ ለጥፈን እስካስቀመጥነው ድረስ፣ ዲሞክራሲያዊ ሪፐብሊክ ብለን እስካስቀመጥን ድረስ ምንድነው ዲሞክራሲያዊ የሚያደርገው? በአንድ ፓርቲ ብቻ የሚተዳደር ሀገር የሚለውን ጥያቄ ማንሳት ያስፈልጋል። ያ እድል እንግዲህ አጣ ነው። ምርጫ 97 ሶስተኛ እድል ነበረ። ያ እድልም እንደገና በተለያዩ ምክንያቶች አጣ ነው። አሁን ደግሞ ትልቅ እድል ነው ያገኘ ነው። የኢትዮጵያ ሕዝብ ተስፋ አድርጓል። ዲያስፖራው እንደዚህ ተንቀሳቅሶ አቅም በህይወቱ አገር በመርዳት አገሬ ገብቼ ሰራለሁ፣ ያለኝን ጥሪት በሙሉ ወደ አገሬ ልካለሁ፣ የፖለቲካ ምህዳሩ ስለሰፋ እናግዛለን የሚባልበት ጊዜ ነው። ኢትዮጵያዊነት እንደ ዘንድሮ ተነግሮበት አይታወቅም። ምናልባት በአፄ ኃይለ ሥላሴ ጊዜ ጠዋት ትምህርት ቤት ስንሄድ መዝሙር እየዘመር ነበር የምንገባው፣ ግን በአብዛኛው ስለ ኢትዮጵያ ብቻ ሳይሆን ስለ ንጉሠ ነገሥቱም ነው። አሁን ግን ያለው ሁኔታ ስለ ኢትዮጵያዊነት ተደጋግሞ በሚነገርበት ጊዜ ለረጅም ዓመታት በብሔር ብሔረሰብ ልዩነት ብቻ እያተኮርን ስናደርገው የነበረውን ጉዳይ አሁን ወደ ኢትዮጵያዊነት እያመጣ ነው። የኢትዮጵያ ብሔር ብሔረሰቦች አሁን በቋንቋቸው ይናገራሉ፣ ትምህርት ቤት ይሄዳሉ፣ ፍርድ ቤት ይቀርባሉ፣ ባህላቸው ተከብሯል፣ እያንዳንዱ የመገናኛ ብዙሀን ተፈጥሮላቸዋል። ይሄ ሁሉ አሁን ከአሁን በኋላ ወጣቱ ትውልድ ኢትዮጵያዊ የሚያደርገንና አንድ የሚያደርገን የሶስት ሺህ ዘመን ታሪክ አለን ብለን የምናወራውን ነገር ይህ ወጣት ያውቀዋል ወይ? በአብዛኛው እንኳን የደርግ ዘመን እንኳ ያውቀውም። አሁን ከዩኒቨርሲቲ የሚመረቀው ያለው የአፄ ኃይለ ሥላሴን እንተው፣ የአፄ ቴዎድሮስን እንተው፣ የአክሱምን ዘመን መንግስት እንተው። ኤርትራና ኢትዮጵያ ዛሬ እኮ ሰላም ሆኑ በሚባልበት ጊዜ እኮ የአክሱም ዘመነ መንግስት እኮ መሰረቱ የነበረው ቀይ ባህር እኮ ነው። እነዚህን ሁሉ ታሪክ ማቅት ትውልድ ነው ያለን። ዛሬ ከኤርትራ ጋር ሰላም ስለፈጠር ሪሊ ጠቅላይ ሚኒስትር አብይ ያደረጉት ነገር ትልቅ ነገር ነው። እዚህ ላይ ከትላንት ወዲያ የሶማሌ ፕሬዚደንት አስመራ ድረስ ሄደው ሰላም ፈጥረው ተመልሰዋል። እንግዲህ ይሄ የአፍሪካ ቀንድ አካባቢ በሙሉ ሲበጠበጥ የኖረ ከፍተኛ የረሃብ ችግር የነበረበት አካባቢ ዛሬ ወደ ሰላም ሊቀየር ነው ማለት ነው። ኤርትራ ሶማሊያ ውስጥ ስታደርገው የነበረው ትንኮሳ አቆሟል ማለት ነው ካሁን በኋላ። እነዚህ ሁሉ ስንመለከት ከእኛም ሀገር አልፎ ጎረቤቶቻችንም ሰላም እያደረግን ነው ያለ ነው ማለት ነው። ይሄ ነገር መቀጠል የሚገባው ነገር ነው። ይህን እድል እንዳናጣው ሁሉም ኢትዮጵያዊ የፖለቲካ ፓርቲ አባላትም ሆኑ ኃላፊዎችም ሆኑ የኢትዮጵያ ሕዝብ፣ ሲቪል ማህበረሰብ፣ ሚዲያው ተረባርቦ መደገፍ ይኖርበታል የሚል ግምት አለኝ። ታንኪዩ። መልካም እንግዶቼ፣ ክቡራን ተመልካቾቻችን በጠቅላይ ሚኒስትር ዶክተር አብይ አህመድ በሰሜን አሜሪካ ከኢትዮጵያና ትውልደ ኢትዮጵያውያን ጋር ያደረጉት ውይይትና እንዲሁም አጠቃላይ ያደረጉት ጉብኝት ምን ይመስል ነበር? እንዲሁም በተለይ ያደረጓቸው ውይይቶች በኢትዮጵያ ኢኮኖሚ ላይና እንዲሁም ደግሞ በፖለቲካ ምህዳሩ ላይ ምን አንድምታ ይኖራቸዋል? እንዲሁም ደግሞ የተጀመሩት ለውጦች
ተግባራዊ እንዲሆኑና የተጀመረው ለውጥ እንዳይደናቀፍ ምን መደረግ አለበት በሚለው ዙሪያ እዚህ እንግዶችን ጋብዘን ስናደርግ የነበረው ውይይታችን በዚሁ ተጠናቋል። በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩን። እንግዶቼ እዚህ መጥታችሁ ለሰጣችሁኝ ሰፋ ያለ ማብራሪያ እጅግ አድርጌ አመሰግናለሁ። እናመሰግናለን እኛ።